ሰላም ጤና ይስጥልን። እኔ በጣም ነው ማሳዝነው። በቃ ማይክ እንደዚህ አረስታንድ በረከት ስታንዱ ከቤት ይዘና ተብሎ ሌላ ስታንድ ይዞ መጥቶ ነው ይሄ ያው በእጁ እንዲዘፈር አሳየው አሳያቸው ስታንዱ እኛ ላይ እንዳይፈርዱ አሲስታንታችን ወሩ ይለስ ስታንዱ አሲስታንታችን አለች እዛ ጋር ኡ በጣም የዘፋኝ ነው ሶ ይሄንን ነው እንግዲህ እንትን ያለ የነበረው ይዞ ጠረጴዛ ላይ መቅጠሚያ ነው ይሌለው ትንሽዬ ነገር ነው የረሳው። አብዛኛውን ነገር ይዞ መጥቷል። ቶ ፖድካስቱ ማል አንጎራጉር የለ እንዴ? እንደዚህ ብቻ ዛሬ ለረጅም ሰዓት ነገር እኔም እንደዛ ነበር የምጠቀመው። እንደዚህ ነበር። ባይ ዘ ዌይ ስለነዚህ ነገሮች እናወራለን። ይኸውልህ እንደዚህ ይዞ ማውራቱ አይደለም፣ ካሜራ በእጅ ተይዞ ተቀርጾ ነው ያይቻለሁ። ይነሱ እግዚአብሔር እያየሁት ፖድካስቱ ነው ማለት ነው። እያየሁት ፖድካስቱ ማን እንደሆነ ካሜራ ያዘው አላውቅም። ይቆጣዋል ብሩክ ያዝ፣ በቃ ይገዛል። ስታንድ መግዛት አለብን ምናምን የሚል ሰምቻለሁ። ስታንድ ግን መግዛት አለብን የሆነ ነገር ሲኖረው ፒስ ነው። ምን አለመቆረጡ አራረፍ ማንዳ በቃ ላይ ቆርጥ ነው። ምንም አይነት ነገር እንደ ከሌላው ኮንቴንት በምን ይለያል? የሆነ ከተቆራረጠ ምናው ማንዳ ሲጀመር ላይቆርጥም። አሁን ከዚህ በኋላ ላይቆርጥ ነው በቃ። አንተ ከማጋ ሊያጣላኝ እንደነበረ ስላልገባ ነው ሳይቆርጥ የሚቆረጥ። ሳይቆርጥ የትኛው ኤፒሶድ ላይ እንደዛ ወርዶ ድጋሚ የተፖሰተው ኤፒሶድ ታስታውሳለህ? አንተ ራስ ነግረኝ ነበረ ገብት ሰላም ጤና ይስጥልኝ፣ እንደምን አላችሁ? የሳምንታዊው በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላችሁ የወቸ ጉድ ፕሮግራማችን ጊዜና ሰዓቱን ጠብቆ ወደ እናንተ ሊደርስ ከተፍ ብሏል። ወቸ ጉድ ወቸ ጉዴ። የዛሬ እንግዶቻችን ጉጉት ፖድካስቶች ናቸው። ጉጉት ፖድካስቶች ማለት በቃ በጉጉት የሚጠበቅ ፖድካስት የሚያቀርቡልን በፖድካስት ደረጃ በቃ እኔ የማውቀው ኢትዮጵያ ውስጥ ፖድካስት ልንጀምር እኛ አስበን ተጀመረ። እንትናን ግን አይታችኋቸዋል? እንትን እኮ ምናምን አላቸው ምናምን በቃ እንጀምረው ምናምን ተባለ። ትሽ ጀመሩት ና ግን ያልከን ነገር ነበር። ምንድን ብዬ ነበር? እኛ ልንጀምር ስንል ከእናንተ በፊት አስበነው ነበረ ምናምን አልክ። ታዲያ ሁለት አመት ፈጅቶ የለን ባሰበ መስሏል። ከዛ ግን ብሌሲንግ ተቀብለን ምናምን ነው ከእናንተ የጀመርነው። ራሱ ብሌሲንጋችሁን እንፈልጋለን። ብሌሲንግ አይደለም የተቀበልነው፣ በጣም ብዙ ምክሮች ነው የተቀበልነው። ሄዶ እንትን ድምፅ ተበላሽቶብናል ምናምን ብሎ 18 የድምፅ ምክሮች ተቀብሎ መጥቶ ብሌሲንግ ምናምን ጠቅመን ፈልገን የልከው አዲስ ቃል ገዙ ነበር በዛ እንትን እንደውም ተርፋችሁ ዮኒ ያልችል ብሎ የድምፅ እንትኑን እስካሁን ድረስ አለመቻሉን አላመነም። ትቀልዳለን አንተ? ያው አሁንም ይከራከራል። አለ እንዴ ራስ በቃ ምንም ችል ነበር። የተፈጠረው ካሜራ አቀራረጹ ላይ ነው ችግሩ። ነው አይደሉ? አዎ የድምጹ ችግር የተፈጠረው በካሜራ ማኑ ቀረጻ ምክንያት። ሶ እንግዶቻችን ራሳቸውን ያስተዋውቁልናል እስቲ። አንዴ እስቲ እናስተዋውቅ ራሳችን። እሺ እኔ ጉጉት ፖድካስት ላይ አይ ቲንክ ካሜራ ላይ አሁን በትክክል በዚህኛው ሳይድ በግራ ነው በግራ ሳይድ መቀመጠው ልጅ ሲታይ በቀኝ ቪዲዮ በቀኝ ነው። ዛሬ በቀኝ በኩል ያለሁት አይ ቲንክ ይሄ በጣም አሪፍ የራስ እንትን ማለት አይደለም ታውቃለህ። በግራም በቀኝ ምትሆን ይችላል እንደ ሰው እንዳየን ስታዩኛው ቀኝ ነው። ሁሉ ጊዜ አንዳይነት ቦታ ላይ ነው ለነገሩ። እኔም ሁሉ ጊዜ አንዳይነት ቦታ ላይ ነኝ። አዎ እንዴ እንደዛ መሆን አለበት ግን ባይ ዘ ወይ አሁን ዊርድ የሚሆን አይመስልም? የሆነ ቀን እኔ እዛ ጋር ተቀምጬ ምናምን የሆነ እዛ ጋር ለበር ቅርብ ስለሆንክ የሆነ ውጣ እያላችሁ በሩ ቅርብ ነው ወይ? አቤ ምስራቅ እዚህ ጋር ያለበት ኤፒሶድ ድምፅ የለውም ባይዘው እንትን ነው ሳይለንት ኤፒሶድ ይባላል። ሳይለንት ለነበረው ድሮ ማለት እንደዚህ እንደዚህ እያለ ለምን ስጠኛ ድምፅ ድሮ ነው እንዲ ምትል ብቻ ግን አሁን እኔ ልክ ጉጉቶች እንደሚመጡ ሳቅ መጀመሪያ ማወቅ የፈለግኩት ስማቸውን ጉጉቶች ነው ምላቸው። እሱም ጉጉት ነው እሱም ጉጉት ነው ጉጉቶች እንደሚባለው
ጭንቅላቴ በቃ ጉጉቶች ብሎ ይሄ ማለት ነው ዳግ ፕሮጀክሽን የምንለው ነገር ነው አራስ ነው ነበር አንቺ ምንድነው ፕሮጀክት ስማችሁን አስተዋውቁ ከዛ በኋላ ደግሞ እንደኛ ቆይታችሁ ነው ወይ ጀመራችሁት ፖድካስት ለመጀመር እንዴት ከየትኛው ደግ ጀመር ከጉጉት ለምን አላችሁት ከሚለውን ጀምር ራስን አይደለም ራስን አስተዋውቁ መጀመር በጉጉቶች ብንታወቀኛ ችግር የለብን ላይክ ብራንድ አንድ ብራንድ ሊዘን ጉጉት ትራንድ ነው ቁጥሩ እኛም ጉጉት ይያልን ነው ምንጠራው አክቹዋሊ ደስ ይለናል ለጉጉት ይያልን ነው ያኔ ስም ዳግም ነው እና ጉጉት ያለበት ምክንያት ደግሞ እኛ ጓጉተን የምንሰራው ነገር እንዲሆን ስለምንፈልግ ነው ላይክ ጓጉተን የምንሰማው ነገር እንዲሆን እኛ የምንጓጓለትን ነገር ለሌላ ሰው እናቀርባለን በሚል አሳብ እኔ ስሷ መስለኝ ነበር ታጋል ከዛ ሎጎዋ ላይ ጉጉት እንደዚህ ዞሮ አንሳ ጉጉቷ ሎጎዋ ላይ ተቀመጠች ግን ለምን ነው ሷ ራሷ ጉጉት የተባለች ለምን ለምታጓጓል ኦኬ ጓጉታ ወዶአላ አንገቷ እስኪሰበር ስለምዞር ጓክተን ምታት እኔ ጉጉትን ጓብቻ ላይ አትጨራሽ ነው ማለት ነው ማለት ነው መጨረሻ አይቻልክ ምን ጉጉት እየተፈቃና ታለብራ ጉጉት አሁን እኔ የሆነቱ ልንገራችሁ ግራ ተጋብቻለሁ ምን እንደሆነሽ ጉጉት ጉጉት ጭንቅላቷን እንደዚህ ምታዞር የወንድም ድሬክ ሎጎ ነው ምትሉት ዮኒ የ እንትን ተማሪ ነው የግል ተማሪ ነውና እንደዚህ ካላስረዳ ነው ይገባው አስቀደም በኮስት ሼሪንግ ምናምን ይያወራል ነበር ምንድነው ኮስት ሼሪንግ አለኩ ቀድም አይ በሳምንት ሰጠ የነበረውን ብር አሁን ይናገር ለኢትዮጵያ ህብረተሰብ እንዴት ካልላላችሁ እንዴ ይሄ በጣም ፕራይቬት የሆነ ኢንፎርሜሽን ነው ትጀምራ በሳምንት የሚሰጥ ብር አንተ ያብታም ልጅ ነህ ዘንድ ቦር ላይ አይ አይደለም አይ አታ ካብዱ ብዙ በሳምንት ሲሰጠኝ የነበረው ብር 500 ብር ነው ያ የዛሬ ስንት አመት የዛሬሽንንም 4 አመት እኔ ተመርቄ እኮ እንደዛ ቦር አላገኘሁም ያ ለኒ ብር አላገኝም ነበር ተመርቄ ቦር ባር ተመርቀ አዎ ወነት ስራ በደንብ አልፈለክም ማለት ያለ ስራ አልፈለክም ማለት እኔ ስራ ላይ ጀመርኩ ምንድን ነው የሰራው ቸግሮ ነው ፖድካስት ጀመርኩ እንደዛ ከሆነ አንተ ስራ በፈለግ ነበር ብል ስራ በፈጠረኝ ነበር አይደለም ምን እንደሆነ ታውቃል ያኔ አንትርፕረነር ምናምን የሚባል አዲስ መንፈስ ነበር የተለቀቀ ማለት ነው አሁንም አንተ ተጋባ ብዙ ነገር እሺ ሄድንበት ስለዚህ ለድርጅቱ ነው የምታስበው ሁሌ ገባ አንተ ራስን አከፍል ድርጅቱን ትከፍላለህ ከዛች ላይ የምትቆራረጧ የሚደርስ ሁሉም እንትን ሌላ ኮስትናም ከበር ተደርጎ 2000 ብር ላይ ሞላ ይችላል ሀቅ ማለት ነው ሰራ ግን እሱ ድርጅት አላው ድርጅቱ ማሰራሱ ነው እስካሁን አለ ድርጅቱ ሰርቷል እሱ ነው እንጂ አልሰራም ኮንሰፕቱን አሰጣ እሺ ኮንሰፕቱን አሰጣ አሁን የሆነ ድርጅት መሰረት ከዛ የሆነ ፕሮጀክት አገኘን ምን የሚባል ድርጅት መሰረታችሁ ቀላቲክ ቀላቲክ ካምፓኒ ዌብሳይቱን እንደውም እዚህ ጋር በዙ አጋጣሚ KELL ነው ቀላቲክ tech.com ሆስቲንግ ከፍለናል እና ብቻ ፖይንቱን መሰለ እኛም ልክ እንደወጣን አስበን የነበረው የራሳችንን ፕሮዳክት ሪሊስ አድርገን ምክንያቱም የለቀምክ መስራት ስራ በጣም ከባድ ነው የራስን መሸጥ ስማች ሞር ኢዚየር በሚለው ማለት ነው ፋንክሽናሊውን አፕሊኬሽን ለመስራት ነበር እቅዳችን እና ግን ያን አንድ ፋንክሽናሊውን አፕሊኬሽን ለመስራት ደግሞ የሚወስደው ታይም የስድስት ወር ከዛም በላይ የሆነ ታይም ሊወስድ ይችላል ቴስት እያደረግ ሪሳይክል እያደረግ ስትሰራ ማለት ነው ያንን አፕሊኬሽን ነው ማን ፈንድ ያደርጋል ስድስት ወር ሙሉ ማን ደሞዝ ይከፍላል ድርጅቱ ሲጀመር ምንም ብር የለውም ድርጅቱ ማለት ግን እናንተ በትክክል ድርጅት አድርጋችሁ ነው ስማ በ15 ሺህ ብር ነው የተመሰረተው ሚኒመም ማለት ምናምን ጀመር ከዛ ከጀመርን በኋላ ያው የሚመጡትን ብሮች አሁን አዲስ ፕሮዳክት ሰርተን ብር ይመጣ ነበር ትሰራለህ ዌብሳይቶች ምናምን ኮንትራክት እየተነጋገር ትሰራለህ ግን ያው የሚመጣው ብር ላይፍ ቼንጂንግ ብር አይደለም ማለት ለነካፈሉ ኮንቺል ነበር በዛው ሰዓት ላይ የሆነ ብር ተካፍለ ምናምን ምናምን በቃ ደሞዝ ታገኛለህ ዩ ሊቭ ኦን ዩ ጎ ፎር ዘ ለቀጣዩን ፕሮጀክት ይላል ግን ኢትስ ጀስት ፕሮጀክት ቺስ ያረክ ነው አውትላድ ፕሮጀክቶች ጋር መድረስ ይችላል እኛ ቀር የነበረው ግን ፕሮዳክት ሪሊስ ማድረግ ነበር ስለዚህ የዛን ፕሮዳክት ሪሊስ ለማድረግ የሚያስፈልገው አፕሊኬሽን ነው ወይስ አፕሊኬሽን አንድ ራሳችን እንትን ልክ እንደውን ለምሳሌ ራይድ አፕ እንደሚባለው አንድ አፕ እንሰራና እሱን ላውንች ማድረግ ማለት እንደ ቢዝነስ ምን ነበር እሱ ኢንቨንተሪ ሞክረናል እኮ ለሱ ልንኮል የነበረው እና ያንን አንድ ፕሮጀክት ፈንድ ለማድረግ ግን የሚያስፈልግ ታይም አለ ስድስት ወር ለምሳሌ ከሆነ ስድስት ወር ሌላ ስራ አትሰራ የራስህን ኮንሰንትሬት አድርገህ መስራት ትፈልጋለህ
እዚህ ምን እናረግ ነበር የሆነ ሰዓት ላጥላጥ ብለን የሆነ ፕሮጀክቶች ሳለ የሆነ ብር እንሰበስባለና ከዚህ የሆነ ሐሳብ እናመጣለን እነዛ ሐሳብ ላይ ደግሞ አንድ 3 ወር ልጅዋን ብር ትንሽ ትንሽ ያርገን እየቆጠብን ያያገን እንደ የትራንስፖርት ብር ላውንች ተደረገ ግን እስካሁን በጣም ብዙ ስታርታፕ ሞከረ እና ታፍ ነው they're all failures so far እና የሰራነውን ብር በደሞዝ ያርገን ትንሽ ትንሽ ጠብጠብ ይያለች እንደውም ግብር ብዙ ሳንከፍል ይቀራል የግብር ነገር ባይዘይ አስተያየት መደረግ አለበት ስንት ፕሮጀክቶች ሞክራችሁ ኦኬ መጀመሪያ ኢንቨንተሪ አፕሊኬሽን ሞክረና ቆይ በመንድን ነው ፕሮጀክት ስንል እንደ ስታርታፕ ነው ማለት ነው እናንተ እንደ ስታርታፕ ይሞክራችሁ ስታርታፕ ይሞክራችሁ እንት ለያለ ምንድን ነው ፊንቴክ ዘ ሌተስት ዋን ከዛ ሜዲሲን ዳማከሴ አለ ስሙኒ ዳማከሴ የኢንቨንተሪ ደ ምንድነው ዳማከሴ ማለት ምን ይሰራል ሶ ፋርማሲዎች አሁን ለምሳሌ የሆነ ቢታጣ አይነት መድኃኒቶች አሉ አይደል ለምሳሌ እሱ አሁን ተጀመረ መሰለኝ እነሱ መድኃኒቶች ስትፈልግ የሆነ በየሬንቱ ፋርማሲው እየገባ የዞር ካለ ቼክ ምታረጋ ያን ለሃስ ለማጥፋት ጀስት የት ነው የመድኃኒት ያለው እዛ ቦታ ነው ያለው ይሄ ፒክ ታረጋለ ወር ይመጣልሃል ዳታ መሰብሰብ ላይ ታካሚ ነበር ይሄው ተካሚ ነበር ሃሳቡ ማጣቀም ሲንግላቲዮስ ግብ ይያለው ምን አይነት አፕል ሰራ እንዳሰብኩ ታካሚ ምንም እኮ የማውቀው ነገር የለም አጤሪራ የሚባል አፕ ብሰራስ በስ አብዳሳም ወጥሶጃ ለተማሪዎች አጤሪራ ከተለያየ ዲፓርትመንት ጎበዝ ተማሪዎች ተሰብስቦ ይልካል አጤሪራ የሚባል አፕ ቢሰራ ኖ ኖ ኢትስ ኤ ኮንሰፕት አለ የምር አለ እኮ አፕ እንደዚህ አጤሪራ የሚባል አፕ ሲሆን ኮንሰፕቱ ለክሳል ክላስ ውስጥ አለ አይደል ኤቭሪባዲ ኢዝ ቴኪንግ ኖትስ ከዛ እነዛን ሱን ኖቶች ውስጥ ነው ጊቭስ ዩ አ ማስተር ነው ኦኬ ገባኝ ማለት አጣርቶ አሪፍ ነው ሲሰጣል ወይስ ሁሉንም ይፖስቷል ኖ አይ አንድ ደና ኖት ይኖራል የሁሉም ሰው ክላስ ላይ እንትም የሚጽፈው ሶ ለከ ስገባ ምንድነው የምትማረው ኢንጂነሪንግ ነው እንትን ነው ያስመረጠና ኮርስ ከዛ በኋላ ነክተ ሄደ ኤሌክትሪካል የምትማር ከሆነ አይ እዚህ ጋር እንዴ እሺ ተው እንጂ ማይኬንማ እንድደገፍ ብዬ ላዋራት እንጂ አንተ አስቀምጠው እሺ ለዛ በቃ መጨረሻ ላይ የኤሌክትሪካል ኢንጂነሪንግ ሙሉ አጥሪራ ከሆነ ጎበዝ ተማሪ ልትፈተን ስትል የሆነ አንድ ነገር እንታነባት ነገር ገለጥ ነው ለምን በጣም ተበልታል ብሉት ይሄን አይዲያ ባይስ ብሉት አው ይሄን አይዲያ ከሰራችሁት እንደውም የፈጠነ ነው ሼር ባይ ዘ ወይ እኔ ይኸውልማ ያስተዋልኩት አንድ ነገር ምን እንደሆነ ታቃለኛ ሀገር በጣም ብዙ ሞራል ያላቸው ቴክ ሰዎች አሉ ምንም ሰርቶ አያቆም ከተዋራኩ እንደዛ እኛ ብዙ አንፈገም እኛ እንደዚህ ነገር ወፍ ምንም እናቆ ነገር የለም ስለ በቀን 3 ሰዓት 4 ሰዓት ልንሰራ እንችላለን እንዴን ግዛሪያ አብሩትን አይነት አስተናደድ ግን ቡ ብዬ ነበር ቀደም ምን የሆነ በግ ነው አና እንደዛ ስታክ ኮንክ ቀኑ ሙሉ ስታክ ልትሆን እንችላለን ሳምንቱ ሙሉ ግን ወደ ቴክስት መጣ ምን መሰለ ዋን አሜን በጣም አልገቡም በጣም ያስቃል ፍቅር ባይ እንደ አሁን ቴክኖሎጂ ላይ ሃርድ ወርከር ምናምን እንደማርት ይከብዳል አይደለም ሃርድ ወርከርነት ራሱ አይደለም አሁን እኮ ምን እንደሆነ ልንገርም እሺ ሃርድ ወርከርነት እሺ አይደለም ሃርድ ወርከር ላትሆንም ትችላለህ ግን አውትፑት የለም ከነጭራሹ አውትፑት ያለው አንድም ቴክ ካምፓኒ የለም እኛ ሀገር ላይ በቃ እነዚህ ራይድ ምናምን ካላልክ በስተቀር ምናምን ራይድ ቴክ ካምፓኒው ላይ ማለት ይከብዳል እቁብ የሚባል አፕ አይታል ምን ያደርጋል? የመኪና አቁባል አቁም ሙክለ አለ የመኪና አቁባል እየተጣራ ነው እየተጣራ የመኪና አይ አልተጣራም እኮ ቆይ ካሚንግስ ነው ያለኝ እኔ ራሴ የመኪና ብዬ ልገባ ካሚንግስ ነው ያለው ኦኬ አዎ በረከት ሁሌ በቃ መኪና ለመግዛት ነው ያደረገው እንትን የለም እስካሁን የት አለ መኪናው ማንዳ ቁጥራ ጉምሩክ ይዞበል ሁሌ በቃ በዚህ አመት ምናምን ይላል በዚህ ወር መኪናውን አይተን አናቀም በቃ እሱ ከመያሳየን ምርጫዎች ውጭ ቆይ ከማከላችሁ ማን ነው መኪና ያለው አቤል ብቻ ግን በጣም ስላረጀ ነው መኪና ያለው አንድ ይሄ ቆይ አይደለማ እሱ እንዴት እንደገዛ ታቃለ አይደል አርጅቷል ታቃለ ስለዚህ እዛም ይሰሩ ሰዎች እንዴት እንደሚገዙ አቃሉ አንተ ያጋጣሚ ይለ ስለዚህ እሱ ሙሉ ይዝብ አይችልም ሲጀምር እንደዛ እኮ ነው የገዛው አንተ ማለት አቤል እንደዚህ ዝም ያደረገው ኦፒኒየን እስከሆነ ድረስ አይቻላልም ስለዚህ በጣም ተቀበታለሁ ይሄን ኦፒኒየን አይ አቤል ምሰራቅ ሙሉ ቢዝብንና እኛ በጣም ተጨነቀን ብንገዛ ይሻላል አዎ ደብሮን በጣም ተሰምቶን ብንገዛ ምናምን አይደለም ግን ከምንገዛ መሽ ይነደው ሞታል ገፋል አላ ይሁንሽ
አቤል አልተመቸውም ነው ምን አቤል ጨዋታ ሊቀይርብን ጨዋታ ሊቀይርብን ፋይለስ ወንበር ላይ ማነው ይጣበይ ከፈተ እሺ ጉጉት ላይ ነበር አረ በስማም ከጉጉት እንዴ ይርቃል እንደመጣ ቴክኖሎጂ እኮ ካነሳችሁኛ በቃ ሸርተት ብለን ነው አይደለም ሲጀምር እናንተ ቆይ ካምፓስ ነበር የተገናኛችሁ ወይስ ከዛ በፊት ተዋወቃችሁ ካምፓስ ነው ተዋወቁ ያስ ግን አስቱ ቻሮ ቂሊንቶ አስቱ እዚህኛው አስቱ ጅብ ምናምን ነበራ ስንገባ ከዛ ምናምን ቁጥራቸው ተመናመነ ቀስ በቀስ ወይስ አራሉ አሁንም ይኖራል መንግስት እዚህ ላይ መስራት አለበት የጅብ ቀነሳ ማድረግ አለበት አስቱ ውስጥ ብዙ አይነት ጅቦች አሉ አስቱ ግን በጣም ሰላማዊ አይነት ኢነርጂ ነው ያላችሁ ቪዲዮዎች ብዙ ሳይ ብሎ ሰላም ይያላችሁ አልፋሉ ማለት እንዴ የሆነ ቪዲዮ ያዳሙ ያሉ ይበላም ይጠጣሉ ምን ይጎልባቸዋል ያሉ ከተጡ ከዛ በፊት ጭራሽ አትተዋወቁም ነበር እውነት እኔ እና እሱ ደግሞ አንድ ዶርም ነበር መጀመሪያ መለኝ ተዋወቁ ከዛ በኋላ ነው ታዲያ ይሉ ማዛ ካምፓስ ውስጥ በነበራችሁ ትውውቅ ነው ገንዘብ ሳይያገኝ ሊሰራ የቆረጠ ካፒታል ማን ይከፈታ እንትን ካፒታል የሌለው ለእናንተ ደሞዝ የማይከፍል ድርጅት ከፍታችሁ ማን የተፋለጣችሁ ትራንስፖርት እኮ ይከፍላል ካፒታል ነበረው የካፒታል ችግር አልነበረው ካፒታል ሳይሆን ሰራተኞቹም እኛ ሰራተኞች ነን እዛ ድርጅት ውስጥ እና ድርጅቱ ሰራተኞቹን ግን መክፈል አይችልም ነበር ምክንያቱም ሰራተኞቹን ከፈለ ማለት ራኒንግ ኮስቱ አናቱ ነው በጣም ይወጣል እኮ ግን ይሄንን ለማድረግ መቻላችሁ ራስዎ አሪፍ ነገር ነው የሚደነቅ ነው ብዬ ከዛ ያው በረግላቀስ ፖድካስት ለምጀምር ድርጅቱ ይባላል ተፈጥሮ እንደዛ ነው አምታው እንደሌላ ራሳችንን አልከፈልንም ለማለት ድርጅቱ አልከፈለንም ብሎ ስለዚህ አንድ ኦርጋ እንትን ነው አንድ ስንት ነበር አንድ ኦርጋኒዝም ብላ አስበው በቃ አራት ነበር አምስት ነው አራት ነበራችሁ አምስት ነው ብሩክ ያኛው እዛ ፖድካስት ላይ ያለው ብሩክ አለበት እ እንዴ ሌላ ልጅ አለ ከካሜራ ጀርባ ሁሉ የሚሆነው ልጅ ለምን ነው እሱ ከካሜራ ጀርባ ነው ምን ወንጀል ነው የሰራው ያውላ ላሳዳችሁ ነታው እንዴት መሰለ ስቶሪ ሲጀምር ማለት መጀመሪያ ሲጀምር ሁለት ማይክ ስታንድ ነበር አንድ ካሜራ አለ ባይዘው ይኸውልህ ትክክለኛው ነገር ታንሴ እግዙሙንም የገዛ ነው ያው ድርጅታችን እንዳልኳችሁ ከኛ ደሞዝ እየቆጠበ ባይ አይደለም ከኛ ደሞዝ እየቆጠበ ያጠራቅም ነበር ደሙዝ አንተ ባለኝ ድርጅቱ ደሙዝ አይከፍልም ዙመር ይገዛል እሺ ዙም ገዛንበት ሁለት ማይክ ስታንድ ገዛንበት ከዛ በኋላ ማይኩ ሁለት ዙሙ ላይ ያለው ማይክ የሚገጠም ነው ኦሬዲ ላይ ያለው ማይክ አለ ሁለት ኤክስተርናል ማይክ አለ እንደዚህና እንደዚህ አይነት ከዛ ካሜራማን የሆነ ሰው ለማውራት ከፈለገ ዙሙ ጋር ይሄደ ነው ያለው ገብቷል የበጀት ነበር መጀመሪያ ችግር ደሞዚ ነገር ላይ ነው አንቀመጠ ጠረጴዛ ላይ ደቅ ያደርጋል ካሜራው ከጉና ጠረጴዛ ላይ ነው ካሜራው ሙላ የሚቀመጠው ስታንዳርድ ነበረው ካሜራው ጠረጴዛ ላይ ይቀመጣል ከዛ ሁለት ማይክ ነው ያለው ከጎኑ አዎ ሁለት ማይክ ይሰካበታል H6ው ግን የራሱ ማይክ አለው ዙም እሺ ራሱ እንደዚህ አንተና እሱ ትይዙታላችሁ አኔ እና እሱ በማይክ እናወራለን ከዛ እሱ ማውራ ሐሳብ መስጠት ሲፈልግ ምናምን እንደዚህ ብሎ እና እንዴት አድርጎ ፊት ይቀመጣል ስለዚህ ማውዛው ቀረ አንተ ደባሪ ነው ይሄ ከዛ በኋላ አድማጮች ተመቻቹ አዎ ከጀርባ ያለው ልጅ ምንድነው ምናምን ነገር ይያለ የሆነ ሚስትሪ ፈጠረ ገባ ስለዚህ ከጀርባ ሆኖ ቀራው ቆ ገብታ አዛ ይሄ ነገር እንዴ ስለዚህ ነገር ነው አንድ ምን ነው አዎ ይሄውላ የድርጅቱ ስራ ያለ ማወቅ ያለብን ነገር ለማንዳ በዚህ አይነት ማይክ መስጠት አለብን ዝም ብሎ ሐሳቦቹን እንዲገልጽ ይመስለኛል ዝም ይሳሰው አዎ ነው ለማን ምን እንደሆነ ልንገር አሁን ራስ ቀጥሎ ምን ነው እንትን ሲጀምሩ እነሱ በቃ ልክ እንደዚህ ነው የተጀመረው እንትኑ እያየሁ ፖድካስቱ ሲለወጥ ምናምን ታያለ የሆነ መጀመሪያ ዳንቴ ላይ ነበረ ሶፋ ላይ ምናምን ነበረ አሬ ብረት ወንበር ነበረ የካፌ ብረት ወንበሮች አሉ የድሮ ካፌዎች ከዛ ነው ወደ ዳንቴ ሉ ሶፋ ሄዳችሁ ኦኬ የዳንቴ ሉ ሶፋ አድጎ ነው እንዴ አድጎ ነው ማለት ነው ዳንቴ ሉ ሶፋ ከፍተኛ ነው ይሄን አንተ ሉሲፋር ላይ ይደረሰ ስለ እንትን ነው ያው በርዳታ ምናን ይደረሰ ከዛ አንተን ይባላል ደሞ ይኸውልህ ካሚ በቃ ስታንድ እንገዛለን ተባለ አይደል እንዴ አሁን እዚህ ጋር ማውራት ምን አስፈልገ ስለዚህ እሱን ተቀሙልን ጋር አንድ ኤክስ ሌላ ማይክ አስፈልጎን ነበር ገዛን ግን የገዛ ነው ከዚህ አልነበረ እና ይዘውት ሲመጡ ማይኩን ጉምሩክ ያዘ
ጉምሩክ ደግሞ ያው ስራው መወጣት አለበት አይደል? አዎ ያገሩ ስምርት ካልሆነ ይሁን ያል ብለ ራስ መሰረ አለበት መሰረ ከዋጋው ከቃዋጋው ላይ ማለት ነው መሰረ አለበት እንደዛም ሊያረጋስቡ ነበር ስራው ስለሆነ ህጉ ስለኛ አ ጉምሩክ በጣም አይነፋም መሰረ ሰር ጉምሩክ ካብራ እና ምን አስገበው ካለ ሎጅ ነው እኛ ከኛ ከኛ ጋር ላብ ጉምሩክ በጣም እንዳቆርጠው ይሄ ቆረጥ እንዳቆርጠው ማንዳ እንዳቆርጠው በእውነት አይቆረጥ ጉምሩክ ምንም አይቆረጥ እኛ ምን አስገበው ካለ አገሪቷን ወደፊት ይዟት ቶቻ ያገባል ለማበረታታት የምንጠቀም በመልከት ነው ጉምሩክ ኢትዮጵያ ትመነጠቃለች በጉምሩክ ምክንያት ጉምሩኮች እኔ ዱበት ለማንኛውም አዛው አንድ ቢሮ ናችሁ ካንተ እሺ አራስ ስትል ይውላ አስታወስከኝ ማለት ነው አንድ ቢሮ ስትል ከዝኒ አለ ልክ እንዳንተ ነው የሚሰራውና በጣም በቃ ኮንፊደንት ነበር ይሄቃ ሳይከፈል አስገባው አለ ማለት ነው ከዛ አጅሪ ኪንግን ታሪክ አጅሪ ማይኳን ተቀበለች ከዛ ለፋዘሪ በቃ ለፋሉ እለፍ በቃ ዝም ብለ እለፋሉ ፋዘር ነው ማግኘት ነበር አው አይ ፋዘሪ ከዝኑ ተገኘ ዘይ ከዝኔ ተገኘ ቦታው ላይ ከዛ በቃ አሳልፈው ቀስ ብለ አሳልፈው እኔ ችግር የለውም ምናምን አለ እኔ ችግር የለውም ሱም እሺ አለል ጃኬት ውስጥ እንዲከቱት ደሞ ይመጡበትም ሀገር ብዙ ፍተሻ ምናምን አይደረግበትም ብለንም አስበን ነበር ከዛ ከጃኬቷ ውስጥ እንደዚህ ዝውት ምናምን እየመጣለ ተከተለው አልደረሰበትም እናቴ እዛ ተይዛለች አምጡታ ማይክ ይታለ ያለ ነው ማለት ነው የጉምሩክ ሰው ለምን ማይኩ በምን ስታንዱን ስለያዘ ስታንዱ ብቻ አይደለም እየተመዘገበ ነበር እቃው ይታለ ምናን እየተባለ ማለት ነው አይ በቃ እቺ አትታይ ምናን ብሉት እቺ ፓርት ብቻ ነው ያለችው በኪሱ እንደዚህ ይዞት ወጣ በጃኬት እና ማዘር በማይክ ፓርቲው ጋር ተገናኝተን ሁሉ ማይክ ምናን ይያለኝ አሬ ደሞ ዋው አው ፎቶ ምናምን ከዛው ካንዳን ደው ማይካችን ገባ ምናምን ብለ እዛ ማዘር ዛ ተይዛለች ምን ይደረግ ከዚህም እዛው ነው ያለው በቃ መምጣት አለበት ተባለ ማይክ ከጄ ነው ተወሰደው ማለት ከጄውላ ሳይሆን አስገብተ ነው በቃ ከሻንጣው ጋር ምናምን ገብቶ በቃ መመለስ አለበት ተባለ ተመለሰ እሺ እዛ በቃ ስንት ተባለ አላለባችሁ ማለት ነው አዎ ቀረጡ ስንት እንደነበር ታቃል 8000 ብር ማይኩ $100 ማት ከማይኩ ዋጋ በላይ ማለት ነው ቀረጡ አይ ማይኩ በንግድ ባንክ ሪት ስንት ነው አይ ያኔ ስንት አመት በፊት ማጠቃለያ ስንት ነው ያፈለውኛ አይ ፊል ላይክ 5000 ብር አይደርስም ማጠቃለያ ለማይኩ 5000 ሆኖ ቀረጥ ማይኩ 5000 ብር ቢሆን ነው ኢቭን በባንክ ካሰብከው 5000 ብር ላይ ሞላ ይችላል ማጠቃለያ ቀረጥ የገዛ ነው ካማ $100 ነው 5000 ምናምን ብር ነበር ከዛ ወደ ፖይንቱ ስመጣል ማለት ነው ለምንድን እንደዚህ የምታወሩት ይያላል ነበር ጉምሩክ ተያዘ እኛ በዛ ሰዓት ድርጅታችን አበድሮ ጨርሷል ስለዚህ ይሄ ድርጅት ሊፈጥንባቸው ችግር ብር የለውም ድርጅቱ ከዚህ በላይ ማበደር ስለማይችል ኢሞሽናል እንትን ነው ሚነካ ማለት ነው አለ ስታንድ ነው አሲ ማን ነው ብዙ ነገር ነው ሚነካው ታቃል ወይኔ ስታንድ ነበር ታይሙ ምንድነው በቃ ቢበዛ የዛ ያንዴ 3 ወር ደሞዝ አጠራቅመን ጉምሩክ ሳይሸጠው ድርጅቱ እንደሆነ አይከፍልም ለዛ ነው እንደዛ ነው የጣሱ ሜቴ ነበር ብሩ ያዘ በቃ ምን ይሆናል ይመጣል ተባልከው እንዴ ያኔ እኮ ደርሶ ነበር አስብ እዚህ ሀገር ገብቶት አንተ ከእጅ ላይ ሲወሰድብህ አስብ እንግዲህ እጅ ውስጥ ነበረ ማለት ይሄ ነገር ነው ደስ ያለኝ አሁን ገብቶት እኛው ፖድካስት ለመጀመር ብለን ምናምን ይሄ ቀለም እስኪቀባ ምናምን እነዚህ ስታንዶች እንዳለ እስኪመጡ ምናምን አልጀምር ነው ይለ አቤት ማለት ነው 12 ቁጥር ብሎን አልመጣም ቀጣይ ነው ሁሉም ነገር ሳይን በኋላ ቀረጻ አልጀመርም ይሄም ያክል ሳውንድ ካርድ ተገዝቶ አምስት አራት ማይክ ነው አራት ማይክ ከነሳም ተገዝቶ ጠረጴዛ ምናምን እንደዚህ ሶስት ጠረጴዛ
እነዚህ ፍላወሮች ገዝቶ እነዚህ ራሱ ሳልተደዛው ያልተቀርጸ ነው አባባል ተገዛበት እዚህ ሳምንት ምናምን አላለም እና ይሄ ነገር ነው አሁን ይልማ ስታርቲንግ ላይ እናንተ አሁን እንደዛ መጀመራችሁ አሪፍ ነው ብላችሁ ታስባላችሁ ወይስ ድሮባክ ነበረው ብላችሁ ታስባላችሁ ድሮባክ ኦፍ ኮርስ ይኖራል እኛ ማለት እንዲሁ ንገረኝ ካልከኝ ያው ገና ከመጀመሪያው የሚገርም ፕሮዳክሽን ኖሮ ብትጀምር አሪፍ ነው ግን በሰዓቱ ላይ እኛን ማንንም ያቀን ሰው ስለሌለ የፈለገ ነገር አይነት ኮንቴንት ቢኖ
ሁሉንም ነገር ጨርሰው መተው ባንዴ አሪፍ ይሆናል። አሃ ኤግዛክት ኤግዛክት እሱን ሜቢ አተል ሊሆን ይችላል። ግን እንደነገር ከታሰበ እናንተ ግን አሁን እንደዛ ብታረጉ ይከብዳችኋል። ምክንያቱም ኦሬዲ በሌላ አይነት ስራ በቲክቶክ ላይም በኢንስታግራም ላይም እናም ስለምትታወቁ ፖድካስቱ ላይ የሆነ ያንን ስታንዳርድ ሚት ካላረጋችሁ አስቸጋሪ ነው የሚሆነው። እኔ ግን ብዙ ግድ አለብረኝ ባይዚ ከዜሮ ብንጀምር አይደለም አይደለም የሆነ አቤል ነው ሙሉ ለሙሉ እንትን ይያለ ነበር እንጂ እኔ የሆነ ማይክ እንደዚህ እናስቀምጥ እናውራ ያ ባይ ዘ ወይ መጀመሪያ ኤፒሶዳችን አይደለም ማይክ ካሜራ ምናምን ገዝተን ይቀርጽ በስ በኖት 88 ተቀረጸ ኤፒሶድ አለ የውሸት ማይክ ተቀምጦ ማለት የድምጽ ብቻውን ላል ይኖራቸው ይችላል። አዎ የምሬን ነው ምንም የመጀመሪያ ኤፒሶዳችን እንደዛ ነው ተቀረጸ። ኖት ዩቲዩብ ሚቀርጽ እንደ ኖቲ ኖቲ ነው። ስለዚህ አሁን የመጀመሪያው የነበረው ፖድካስት ስንት ቪው ታየ በአንድ ሳምንት ውስጥ? ባቪሬጅ 100 ሞልቷል? አይሞላም። ኧረ በስመ አብ አይሞላም። ዘመድ ቤት አሁን እስካሁን ድረስ አልሞላም 100 እስካሁን አልሞላ ሾርቶቹን አሁን 10 ደቂቃ ቪዲዮ ቆይ መጀመሪያ ለጣም ዩስት ኮንሶማች አው ያኔ እንደዛን ለቅ ነበር። ከዛ ግን ምን ተሳስተናል ብላችሁ ታስባላችሁ? አሁን ለምሳሌ ልክ ፖድካስት ስጀምርና ከገባ በኋላ የሚገባህ ነገር አለ አይደል? ሶ መጀመሪያ ካቢ እንደ ጀማሪዎች ምን ተሳስተናል ብላችሁ ታስባላችሁ? ከባድ ደግሞ ምን ተሳስተናል ከማን ተሳስተናል? I feel like ነገሮችን በጣም ያቀዳል ያስባሉ። ምን አይነት ነገሮችን ያቀዳላችሁ? ለምሳሌ ስንጀምሮኛ አሁን ከሳይሞስ ካርፕ እየሰራ ነው። ቅዳሜ ለምን ፈታን ነው እንጂ ሳይሞስ ካርፕ ድርጅቱ ጋር ነው ሰርቶ ድርጅቱ ጋር ሰራ። በጣም ክፉ ነገር ነው ታይ ታይ ይወድላችኋል ደሙ ሳይሰጣችሁ ነው ሳይ ድርጅት ነው። እግዚአብሔር ነው በቃ ድርጅት መሆን ያለበት ድርጅት ቦስ የሆነ ድርጅት። እሺ ምንም አይረዳም ነው ድርጅት ምን ነበር ሐሳቢን ኮምፕሊት ያጠፋው እና አይደለም ይሄ ቀላቤ ሳይከሰስ ጋር እየሰራ ቀላቤ ነው ነበር ያ ምን ቀርጾ ለምክክ ፖድካስቱን የጀመርንበት አላማ እንደ ቢዝነስ አላያዝ ነው ነበር ላይክ እንደ ቢዝነስ ማየቱ ላይ ጀመር ነው 12000 13000 መድረስ ሲጀምር ሰብስክራይበሩ ወይ ለምን ይሄ ነገር እኮ ፖሲብሊ ገንዘብ ሊያስገኝ ይችላል ጀነሬት ከዩቲዩብ ከማገኝ ይችላል ሌላ ነገር ምን ማድረግ ይችላል ወቸው ጉድ What's so good? እንደ መጀመሪያው ነው እንደ ቢዝነስ ብንነው የተሻለ ነበር ቢያስባሉ at least ቀድመን ስትራቴጂይዝ ማድረግ እንችል ነበር። እናንተ እንደምን ነበር ያያችሁት? እሺ መጀመሪያ ላይ ታዲያ በቃ ፈታን ነው እንደ ጉጉት ወሬ ለማውራት ፈሰኞስ ካርም ሰርተው ቅዳሜ ነው ጓጥቶ ፈታ ማለት እንዴት ነው ፈታ ማለት? ስለ መቅረጽ ለምን አስፈልገ ታዲያ? ፈታ ለማለት ለምን ዝም ብላችሁ ለማውራት አልወሰናችሁም? ለምሳሌ የጨበስከና አጥተውራ ቲክቶክ ላይ እንገባለን። እሺ ቲክቶክ ላይ እንገባና ጁስት እናወራለን አብረን ከዛ በሌላ ቻናል በጣም ኮቪድ ላይ ምን እናደርግ ነበር? ኮቪድ ላይ አንድ ሰው በስልኩ ቲክቶክ ይገባና ስልኩን ፒሲው ፊት ለፊት ያደርጋል ከዛ ሁሉም ሰው በዙም ይገባል። አልነበረም በፊት ሼር ማድረግ አልነበረም ቲክቶክ ላይ ብዙ ሰው መግባት አይችልም። አዎ ብዙ ሰው መግባት አይችልም። ሶ አሁን እኔ የሚገርመኝ ነገር ምን እንደሆነ ታውቃለህ? እናንተ እንደዛ ፈን ይሆናል ብላችሁ ምናምን ነበር የጀመራችሁት እና አሁን ግን የኛ ኮሚኒቲ ሴክሽኖች ምናምን ይላሉ አሁን ይሄ ፖድካስት ነው ስለ ፖድካስት ይሉና ከጉጉቶች ተማሩሽ ምናምን ይሉን። አረ ቲቻስ እስቲ አሁን ስለ ፖድካስት አዎ ኮሚኒቲ ሴክሽናችን ምናልባት በፖድካስት ትንሽ ገፋ አድርገን የመጣ ነው ኢትዮጵያ ውስጥ መጀመሪያ ስለሆነን ልክ የሆነ አንዳንድ አሁን ለምሳሌ የሃይላንድን ብራንድ ወስዶ እንዳለ ሁሉ ሃይላንድን የሚለጥፉት ነገር አላ እና ፖድካስት ማለት የሆነ የጉጉት አይነት ፎርማት ሲኖር ነው ብሎ አስበው ሊሆን ይችላል እንጂ
worldwide ካሰብከው ግን like there are so many variables. It's interesting. እንደዛ መሆኑ I think አሪف ነው ምክንያቱም obviously መጀመሪያ ይሄንን የሆነ ነገር መጀመሪያ ጀምሩ ሰዎች የተወሰነ shape ያደርጉታል. ለዛ ለሰምተን people ማለት ነው. So it's a good thing. መጥፎ ነገር አለ? ከዛ ምን እንደሆነ ልንገር? የነሱ ፖድካስት ማለት ነው አይቻሉ በደንብ አይቻሉኝ የኛን ፖድካስት አይቻሉኝ በጣም ልዩነት አለው ምን እንደሆነ ታውቃለህ ኦዲየንሶቻችን ራስ በጣም ይለያያሉ የነሱ ኦዲየንሶች ስማርት ኦዲየንሶች ናቸው ይኸውልማ ስለ አመሰግናለሁ የኛ ኦዲየንስ ኮሜንት ላይ የኛ ስማርት እየተባላችሁ ለነገረን ይኸውልማ የነሱን ኤፒሶዶች እኔ አሁን በጣም የታዩት የነሱ ኤፒሶዶች ከእንትና ጋር የተደረገው ኤፒሶድ አሁን አሜሪካ ሄደችው የቴክ ኢፕሱዱ ማን ነበር እሱ ኢልሻሬ ከኢልሻሬ ጋር ከኮምፒውተር ቀማሪ ጋር እና የሚለው ጎግል ካምፓኒ ምናምን አማዞን የገባችሁ ከሷ ጋር የተደረገው እንደዚህ አይነት ይሄ ከዛ ደግሞ አንደኛዋ ሌላዋ ደግሞ ግብዛን ሁን ኢፕሱድ አለ ደግሞ እነሱ ናቸው የታዩት በቃ በጣም ይሄ ቁም ነገር የሆኑ ትምርታዊ የሆኑ ኢፕሱዶች ናቸው ሶ ምንም ይታይልኝ እንትኔ ነው በቃ ኮስተር ያለ ነው የተወሰኑ ሳቆች ናቸው ያሉት ምናምን እነዚህ ኤፒሶዶች ላይ አይደለም በቃ ይሄ ሰዎቹ ራሱ ይሆነ በቃ ይሄ እንትናቸው ይሄ ላይፍ ወያቸው ምናምን ይገርማል ምናምን በቃ እንደዚህ ሰው አለ ምናምን እስክትል ድረስ ምናምን በቃ ፐርፌክት ይሆኑ ስቴፖች ነው ይሄዱት ሰዎቹ በህይወታቸው ውስጥ ምናምን የቀረቡት ሰዎች አልሳቱም ከዛ እኛ ጋር ደግሞ ስታይ በጣም ቪው ያለው ኤፒሶድ ምን አይነት ኤፒሶድ ነው እንትና እንዴት እንትናን ፈጣት ጓደኝነት ነው ወይስ ገርል ፍሬንድነት ምናምን የሚሉ አይነት ነገሮች ናቸው ይያላችሁ እሱ እኮ በጣም ትልቅ የሶሻል ኢሹ ነው ይሄንን ኢሹ ታክል ያደርጉ ነው ያለው ኢን ዘ ፎር ፍሮንት ያስፈልገናል ይሄን ታክል ማድረግ እንዴ ነው ያስከው አንድ ሰው ማዘሉን ሊሄድ ይችላል እኮ ግን ሪሌሽንሺፑ እንዴት ነው ያለው አሁን አንድ ላይ ነው ያለው አንድ ላይ ነው ሁለቱ ልጆች እኔ አላቀም እንዴት ነው አላቀም እሱ ሩዋን ሌላ ኤፒሶድ ይሰራላችሁ እሱ ሌላ ኤፒሶድ እንሰራበታለን ሌላ ኤፒሶድ ምን ሰራበት ነው የሚሆነው ግን ይሄንን እንትን ፈጥራችኋል ይሄንን የሆነ ኦዲየንስ አላችሁ በቃ የራሳችሁ የሚባል አይነት ኦዲየንስ አላችሁ ስለዚህ አሁን ያንን ነገር ቢልድ ያደረጋችሁት እንዴት ነው ብላችሁ ነው የምታስቡት ምንድነው እና ማናችሁ እነዛ ሰዎች ብላችሁ የምታስቡት ብሩክ ታነሳለ እኛ ስለ አው ምናልባት ብዙ ሳቅ ላይ ኖሮ ይችላል ኤፒሶዶቻችን ላይ ግን ያ የምን ሪፍሌክሽን ነው maybe personalityያችንም ብዙ ቀላጆች ላንሆን እንችላለን maybe too seriousም ልንሆን እንችላለን አንዳንዴ ግን ያው ኢንትረስቲንግ የሚያደርገን ነገር ነው ብዙ ጊዜ የምናወራው ፖድካስቱ ላይ እና ኦፍ ኮርስ የምር ላንታ ኢንትረስቲንግ የሚያደርገ ነገር ሲሆን የምጠይቀውም ጥያቄ ከልብ የመጣ ጥያቄ ነው ከውስጥ የሚመነጨነት ስለሚሆን ነገሩንም ያቀለዋል ማለት እኛም ከኦዲየንስ ብዙ ጊዜ ከኦዲየንሱ ጋር ነው አንድ ላይ journey-ን እየሄድን ያለ ነው የፖድካስቱ ማለት ነው ዲፈረንሱ ምንድነው እነሱ በስክሪን ነው የሚያዩት እኛ እዛው ኢን ሪል ታይም ኤክስፒሪየንሱን ያው እንካፈላለን እና ከዛ ኦፍ ኮርስ ለክ ላንተ ለኔ እውነተኛ ነው ለምታስበው ነገር ስታረግ አሁን ትንሽ ወደ ስብከት ልገባ ነው ያንን ከዛ ጋር ሬዞኔት የሚያደርጉ ሰዎች ይመጣሉ ይሄ ኢኔቪታብል ነው ያላ አቮይድ የምታረገው ነገር ስላልሆነ ለዛ ነው ቤሲክሊ እንጂ የተለየ አይነት ያው ትንሽ ታስደግማለህ ኦፍ ኮርስ እንዲሳካልን ምናምን አንቲ ያፈደ ጎጃ ሶስተኛው ዘይ የሱዳን ሶስተኛው ዘይ ይያገኝ እንዴት ተጠቀመበት ያንን አሁን ለምሳሌ እኔ የትም ምንም አይነት ፕላትፎርም ላይ ባልታወቅ ድምጽን ሰዎች ባያውቁት እና እንደዚህ አይነት ፕላትፎርም ላይ ከኋላ ያለው ሰብዬ ብታወቅ በጣም ኮንትሮቨርሻል ሐሳቦችን በመስጠት ነው የምታገኝ። ገባ? እንደዛ ያረጋ ነው እሱ ስራ ግን እየሰራ ነው ማለት ሶስተኛው ልጅ በሆነ ሌቭል እኛም ማንደላቸው ነገሮች ይላል እሱ እዛ ጋር በመሆኑ ማለት ነው ግን እኛም ስለ የፈለገ አይደለም አዎ በጭራሽ ግን እኔ ማቃቸው ለምሳሌ አንድ የተወሰኑ ቪዲዮዎች አሉ በጣም የሆነ ሲት መጣና የፈጠነ የወንድ ብልት አካል ነው ተጠራ ማለትም ብላ ነው ጀምረው ግብዛን ነው እኮ ነው አሱ አ ብላ ተጀምርባለች ታታለ ወስኩ ነው እና ሶ አይ ዶንት ቲንክ ይሄን ያልፍራት ያለች ይመስለኝ እኮ ሐሳቡ ምንም አይደለም በመጀመሪያ እነዚህ አይነት ኢሹዎች አድሬስ ለማድረግ ሐሳብ አላችሁ ወይ ምን አይነት ኢሹዎች ምናልባት ህብረተሰቡ ይሄ
አይወሩም እነዚህ ነገሮች ፐብሊክ ላይ አይወሩም የሚያስባቸው በጣም እንደሱ አይነት ስካውን ያላወራናችሁላ ብዙ ይኖራሉ በርግጠኝነት ግን በሆነ ያህል የህብረተሰቡ ማለት ግብዝነትንና ነፃ ውይይትን ለይተን ማየት መቻል አለብን መጀመሪያ አይደለ እኔ እንደምን እምነቴ ምንድነው ኢትዮጵያ ውስጥ አሁን ህብረተሰባችን ብዙ ነገር ይሄ ባህላችን አይደለም ወይ ይሄ ልክ አይደለም ይላል በድብቅ መናረጋቸው ነገሮች በጣም እየጎዱ ነው እና ያን ነገር አቮይድ ማድረግ ምን ይችላል ደግሞ ምንድነው ነፃ ዲስከሽኖችን ፕሮሞት በማድረግ ነው ሶ አሁን አንዳንድ ሰው አሁን ስለ ዲፕሬሽን ኖራ ቢባል ዲፕሬሽን የለም የሚለው ሰው ፊት ባይኖረው መርጣል ለምን በጀርባ ቢሆን ይሻላል በጀርባ ያኛው ልጅ አሁን እናንተ ጋር ያኛው ልጅ ቢያወራው መርጣል ዲፕሬሽን የለም የሚለው ዲፕሬሽን ስላለ ኦኬ ነው ዲፕሬሽን ስላለ ሳይሆን ግን የለም የሚለው ሰው አለ የሚለው ሰው ፐርሰናሊ ኦፌንድድ ይሆናል አዎ ስለዚህ እንደዚህ አይነት ሐሳቦችን የማይታይና የሚታይ አርገህ ነው እንደ ማህበረሰብ ማቹር ያለማረጋችሁን ውጤት ነው ይሄ ነው አስቡ ይሄ እኮ እሱም አስተማማለ እኔ የራሴ ሆኖ ኦፒኒየን ሊኖርኝ ይችላል መብቴ ነው በቃ እኔ የራሴን ኦፒኒየን እንጂ ልኑር በቃ እሱ ግን ምንድነው ችግሩ ነው መሰለ የራሴ ኦፒኒየን ስለተል ማለት ስቲል ወደድክም ጠላ ከሶሳይቲው አንዱ አካል ነው እና የኔ ኦፒኒየን ምን አገባችሁ ብለህ መኖር ከባድ ነው ምክንያቱም አይ ኖ ሌላውን ሰው ያንተ ኦፒኒየን ኦፌንድ ሊያደርግ እንደሚችል ማወቅ መቻል አለበት እሺ ኦፌንድ ተደርገ የኔን ፐርሰናል ስፔስ አይነካ ግን ያሰው ኦፌንድ ተደርጎ መኖርስ አይቻለሁ አንተ የሱን ፐርሰናል ስፔስ ባትነካበት ምን ይጎልባል እኔ እሱ ፐርሰናል ስፔስ አይደለም የምነካው የራስህን ህይወት ስትኖር አንተ አሁን ለምሳሌ የራስህን ህይወት እየኖርክ ነው አሁን አንዳንድ የመረጥናቸው እኛ ከሶሳይቲው አፈነገጡ ብለን የምናስባቸው ሰዎች አሉ ይመጡና ይሰድቧል ልክልክን ይነግሯል ካሜራውን ፊት ለፊታቸው አስቀምጠው የማይሰደቡ ስድቦች ሰድቦ ስነተዋልዶ ላይ ያማከለ ሰድቦ ልክልክን ነግረው በዚህ ገብቶብ ምናምን እነዛ ሰድቦ ምናምን ይሄዳሉ እነዛ ሰዎች ይኑሩ በቃ ለምን አይኖሩም ይኑሩ ግን እነሱ እኮ ይኑሩ ግን ደሞ ስለራስህ ስታወራ ማለት እንዴት ነው ኔት ፖዚቲቭ መሆን አትፈልግም እነዛን ሰዎች መሆን አልፈልግም አዎ እሱ ነው እነዛን ሰዎች መሆን አትፈልግም እንዴት ነው አሁን አንተ የሆነ ነገር ስትናገር ሌላውን ሰው እንዴት በምን መልኩ ሊቀበለው እንደሚችል አጣቀ ሁሉንም ነገር ላይ እንደዛ መጠንቀቅ አትችልም ግን ሴንሲቲቭ የሆኑ ኢሹዎችን እኔ ብዙ ጊዜ ባላነሳ መርጣለሁ ባላነሳ አይነሴት አነሳለሁ ግን እስከመቼ ነው አሁን እሺ እንደዚህ ሆነን እንደ ማህበረሰብ የምንቀጥለው እስከመቼ ነው ሳናነሳቸው እንደዚህ ማን መነሳት እኮ አለባቸው የለባቸውም ሳይሆን ግን እየነሳበት መንገድ ትክክለኛ በሆነ መንገድ ሆነ ያለበት ረጠው ምን አንባላሉ እኔ ለምሳሌ ምን ነው ሐሳቡ ነገሮች አሉ አሁን አንዳንዴ በአንዳንድ ሰዎች በሚቆጡባቸው ነገሮች መቀለድ አለብን ብለ ያስባል አክቹሊ እኔ ማስባል ለምን እነዛ ነገሮች ዞሮ ዞሮ ህይወታችን ውስጥ እንዲስካረቅ ድረስ በእነዛ ነገሮች መቀለድ እነዛን አድሬስ ማድረግ ኖርማል ነው ያስባል እና ደግሞ ልክ እንደ ቴራፒም ሊሆን ይችላል እና ነው በሂውመር ታክማቸዋል እነዛ ነገሮች ገብቷላ ትሩ ከዛ በኋላ ግን አንዳንድ ሰው ፐርሰናሊ ኦፌንድድ ይሆናል እነዚህ ነገሮች እንዴት ካንተ ጋር አድሬስ ማድረግ እንዳለበት አያውቅ ኤግዛክትሊ እሱ ነው ልክበታ በቃ ጠላቱ ነው አዎ ከዛ አንተ አታቀውም እሱ ያቀሃል ነው ሲቹዌሽን ያ ኤግዛክትሊ ስለዚህ እኔ የሚሻለኝ እንደዚህ አይነት ሲቹዌሽኖችን አድሬስ ስታደርግ እሱ ማያቀኝም እኔም ማላቀው በድምጼ ካወቀኝ ግን ይወቀኝ አዎ በስተጀርባ ስትሆን ማለት ነው ያባ ከጀርባ ያለው ልጅ አድሬስ ማድረግ ይሄ ኢንተረስቲንግ ፋክተር የሚመስለኝ እሱ ፎር ኤግዛምፕል አሁን እንትን ታስተውሳላችሁ ገመና የሚባል ድራማ ነበር ኢትዮጵያ ውስጥ በጣም እሁድ ልክ የሆነ ሰዓት ላይ ሲታይ ጭር ሊ ነበር ከነበረና ሰራተኛ ሰው ቤት ገብታ ምናምን ምናምን ይሄ የሰውች እንትን ምናምን ሰላይ ከዛ ሳይካትሪስት ወሰሰ ካስታውስ እዛ ህይወት እዛ እሷ የገባችበት ቤት ላይ የማህመድ ሚፍታ ገርል ፍሬንድ ሆና ተሰራለች ማህመድ ሚፍታ ደግሞ መሰረትን ወዷታል ከዛ በኋላ እሷ ታመናጭቃታለች እጅሽን አስታጥቢኝ ነይ ወደዛ እዚህ ጋር ቆሚ ጎንበሳቲ ምን ምናምን ብላ የሆነ ኤፒሶድ አለ ከዛ ኢንተርቪው የተደረገች ጻፈች ስትናገር ታክሲ ውስጥ መሄድ አልቻልኩም አለች ባለጌ ምናምን ብሎ ይሰድቡኛል ሰዎች ታዲያ ይሄ አንቺ ጋጥወጥ ምናምን የተባለች ትሰደባለች ገባ ለዚህ አይነት እንትኖች ኖ ይሄ ግን ይሄ ራሱን ነገር በምን እንደሰማው ታውቃለህ ፍሬንድስ የሚባለውን ስንት ታቋለ ቲቪ ሾው እኔ ትልቅ ፋን አይደለሁ የምን ፋን የዛ ኦፊስ
አረላ ያ ፍሬንድስ ካሉንክ እሱ መሆን አለበት ባይዚ የተገለበጥኩ ነው ወደ ዞፊስ በጣም ፍሬንድስ የመጨረሻ ብቻ እዛ ላይ ጋንተር የሚባል አንድ ካራክተር አለ የካፌው ማናጀር ይሁሌ የሚያዝጉበት ጋንተር የሚባል እና እሱ ደግሞ ያቺ ሬቸል የምትባለው ካራክተር ይወዳታል አረል ስለዚህ የሆነ ሰዓት ላይ አቃጥሮ ነበር ሮስ ይሄ ዘ ብሬክ ነው የሚባል ኤፒሶድ አላ ብሬክ ላይ ሆነው ሮስ ከሌላ ሴት ጋር ሌላ ነገር አረገና ከዛ ማን የነገረው መጨረሻ ላይ ጋንተር ነው የነገራት ለሪችል እዛ ጋንተር ሰብዌይ ውስጥ ናም ሲያገኙት ሸርቡት ነበር አቃብናን የወረውሩት ነበር አዎ ሶ ዩ አክተሩ ማለት ነው አዎ እዛ ማገር አለ ይሄ ነው እዛ ማገር አዎ ተመሳሳይ ሲቹዌሽን ሰው ለሰው ላይ የሆነ ሰው ለሰው ላይ እንትና ጅባገጭ የሚለው እንትና አይደለም እንትናን የገደለው ሰውዬ የማህደር አወቃት የማህደር ነበርቻ ዋና ካራክተር እኮ ጅባገጭ የሚለው የማህደርን ወንድም የሆነ ቅጥር ነፍሰ ገዳይ ገደሉ የሆነ ኤፒሶድ ላይ ያስናቀ ያ ሰውዬ የገባበት ችግር ነው ማለት ሰዎች ምናምን እየደወሉ ያስፈራሩታል አንተ አቃሎ እዚህ ሰፈር ነው ያለው ምናምን ምናምን ይላል እኔ እኮ ጅል ነው ብያቸዋለሁ አንዳንድ ሰው አንተ ይሄን ነው ደርሰው እና ይሄን ነው ደና ነው ግን አይደለም የኔ ሐሳብ ነው አይደለም ድራማ ነው ይሄ እንት ሪሽት ነው ሰው ለሰው ይባላል ብለህ ለፊት አምጥተህ እንደዚህ ሲሉ አክተሮቹ ምናምን አስገብተህ ተሰደው አራይ ሰማ እንድትገደል እየሞከርክ እንደዚህ ፖድካስት ላይ ተቀምጣ ይሄ የኔ ሐሳብ ብለህ እስቲ አንድ ኮንትሮቨርሻል ነገር ተንፍስ ከባድ ማህበረሰብ ውስጥ ነው በጣም ከባድ እሺ ደግሞ ይሄንን እንደዚህ እናድርግ እንደዚህ እናድርግ እኔ አሁን ይሄንን ምን እንደሆነ ታውቃለህ በቃ ስሩታይም በቃ ብሬክ መደረግ አለበት ይሄ ነገር እንጂ እንደዚህ መቀጠል የለብንም እንደማራቸው ምናምን እንትን ብለው ተሳብሩ ተደብደባል እኮ እነ ቦቆትስ ይምናን ተደብደባል በጣም ተደብደባል እነሱ ሃይማኖታዊ እንትኖች ናቸው አይ እነዚህን አድሬስ ባናረጋው አሪፍ ነው ግን ሃይማኖታዊ ቀልድ ቀልዶ በሃይማኖት በሃይማኖቱ ተከታይ የሆነ ስልጣን ባላቸው ሰዎች ታዲያ ግራጉንጫቸው ስልጣን አረ ስልጣን አይደለም በሰፈር ኮንስፒሬሲ ነው ይሄ ኮንስፒሬሲ እንደዛ ነው የሚሆነው አስቀጠቀጡት ኬዝ ምናምን አረ ሰፈር ልጅ ነው ተደበደው ባለው ሲሰጥ ነው ያለው የሆነ አንድ ሃይማኖት አባት ደበደቡ ይላል አይ አይ አይደለም አሁን አንተ ላይ አሁን እየጠመጠምክ ነው እንደዛ ስትል ማለት ነው ራስህን ይመስላል እንደውም አልተደበደበም የሰፈር ሰዎች ይመስሉኛል anyway እኔ አሁን እነዚህ ነገሮች አድሬስ መደረግ አለባቸው ብዬ ስለማስም ስለዚህ አሁን እናንተ ፖድካስት ላይ አሁን ይሄን ነገር እንዴት ነው የምታዩት በጣም ለኦዲየንሶቻችሁ ተጠነቀቃላችሁ ምን ይሉናል አሁን እኛ ኦዲየንሶች ይሄንን ስናወራ ቢሰሙ ትላላችሁ ወይስ እየገፋችሁ ለሚድ ትሞክራላችሁ ከዚህ በኋላ ባላንስ ነው ባላንስ ኢስ ኪ አይደል ምንም ጊዜ አንድ ኦፍ ኮርስ ቢሆነ ባውንድሪውን የገፋ ነው ካሬድ ማንንም አይገፋው እና አንድ ሰው ደግሞ ወይ አንድ ቡድን የኔ ስራ ነው ብሎ ያንን ካልያዘው ያቺ ባውንድሪ እዚህ ጋር እንደቀረች ትቀራለች ገባህ አዎ ያ ባውንድሪ ሲሰፋ ሌላ አብሮ የሚመጡ ነገሮች ብዙ ነገሮች ሊመጡ ይችላሉ ስለዚህ እኔም ገፋ ገፋ ያረግነው ኒድ ነው ማለት ዛሬ አገፋፋለው ነው ዛሬ ለምን አንጀምር ዛሬ ለምን አንጀምር ወሬት ንግስ ለመጀመሪያ ቀን ሴክስ ያረከው መቼ ወደዛ እናገፋው ይመቸኛል ሊያገፋ አሁን ተመቸኝ ባይ ዘ ወይ ግን አንድ ነገር ልንገራቸው አሁን ይኸውልህማ ብሩክ ሊደነግጥ እ የረሳሁት ምናምን ይመስለው አሁን ብሩክ ምናምን ይሄ ኢንፎርሜሽን ጭንቅላቴ ውስጥ ያለው ላይ አይመስለው እሺ አሁን እነዚህ መወራት የለባቸው ምናምን የሚላቸውን ነገሮች የሚያወራበት የቲክቶክ ቻናል ነበር ነበር ዛሬ ከሄሉ ምናቲ ጋር ዲል አድርጌ ነው የመጣሁት ሴጣን በጣም ጸዴ ሰውዬ ነው ምናምን እንዳስመጣው ሳይር ከዛ ከጀርባ እሳት ነገር ምናምን አድርጎ ምናምን ማለት ነው እሳት እሳት ምናምን ሐሰት አቤላ እንዴ አረ እንዴ ማ ብሩክ እንዴ እንዴ ማ እኔና ብሩክ
ድሮ ገና የዛኔ ቲክቶክ እየተጀመረ ነው የዛኔ እኔ አንተ ምናምን የተጣላንበት ጊዜ ምናምን ድሮ 4000 ፎሎወር ምናምን ነበር ሳታ 4000 እና 10000 ፎሎወር ጓገጭ ታዋላ ተጣላና በቪዲዮ ምናምን የተጣላ አንተ ማን ነኝ ብለህ ነው ታስበው እሺ እሺ በዛ ሰዓት ላይ ብሩክ ቲክቶከር ነበር ልክ እንደኛ 4000 ፎሎወር ምናምን ነበር ይሄደ ነበር he was growing ካና በጣም ኮንትሮቨርሻል የሆነ አይዲዮች ነው የሚያመጣው ዛሬ ማታ ከሲጣን ጋር ዲል አድርጉ ይመጣል ከሲጣን ጋር ዲል ለማድረግ ምን ማድረግ አለባችሁ ናኒ ምን አይነት ስቴፕ ተከተለብናል የሚሉ እንትኖች ናኒ ይሰራላል ከዛ ደግሞ በጣም ያሳቀኝ አንድ ቪዲዮ ምን እንደሆነ ታውቃለህ በጣም በቃ የተመቸኝ ቪዲዮ ነበር መጥቶ በጣም እየተናደደ ነው የሚያወራው ከጀርባ የሆነ ዘፈን አለ ይሄ አሸሸገዳሚ ምናምን የሚል ዘፈን ምናምን ከተዋል እዛ ጋር ከዛ አጠጥታኝ ክብረ ንጽህና ልትወስዱ ድንግልኔ ያ ቪዲዮ አለ ምናምን ቪዲዮ ሰርቶ እግዚአብሔር ገናብን ይሄን ነገር ውስጥ ታውቃለህ ግን ወይኔ እህቱን ቲክቶክ ላይ እንዳለች ታውቅ ነበር ነበረቻው ምን ማለች ስፒሪቹዋል ጋንግስተር ሆናለች አሁን ጧት የሪሰርች ማለት ነው ነገር ሪሰርች ማለት ያደርጋል ሪሰርች ማለት ያደርጋል ዘርኒ ማቋለው ስፒሪቹዋል ጋንግስተር በጣም በቃ ዋን ባይ ዋን ይቆይ አንዴ ዋን ባይ ዋን አንዴ ኮንትሮቨርሲያል ኮንቴንት ነበር የነሳለ የሚለቀው ከሱ ከብሩክ እኮ አንዴ ቆይ እሺ ኮሊንገር እናቷን ያስቸግራችሁ ይቀርጻል ልጅ ነች እናቷን እንዴት እሱ ትሬንድ ያስጀመረችሁ እሷ ነው እሱንም ታስቸግራለች ምናል አረ ሚሙ ግን አንዴ አንዴ እግዚአብሔርን መጣልኝ አንዴ አንዴ አቁም ኦርደር መኖር አለበት ይወልማሽ ታክል ያረግን ነው ምን ይደው አይዲያዎችን መጀመሪያ የተነሱትን አይዲያዎች እየጨረስን እየዘጋ ነው ምን ይደው ብሩክ ከጉጉድ ፖድካስት በፊት ኮንቴንት ሰራ ነበር ቲክቶክ ላይ እና እስቲ ስለሱ የተወሰነ ብንወያይስ ነው አይመስላችሁ ለምን ነበር እነሱን ኮንቴንቶች ተሰራቸው የነበረው? ጥያቄ ነው አሁን የለማ ጥያቄውን ሪፍሬሽ አረግልኝ ማለት ነው ሳስተካክለው እኔ በሚፈልገው መልኩ ሳስተካክለው ጥያቄው ምንድነው መሰለ አሁን ላይ ስለንትን ነበር ያወራል ሶሳይቲ ጋር መድረስ የሌለባቸው አሉ በቃ እና ቀስ ይያል ነው ሜዲያ ያለበት ወራጣን ይገባበት በቃ እሺ ቀስ ይያል ነው ምን ይለው ብለን ነበር እሺ እሱ ግን ቀስ ይያል አለ አይደለም ለሶሳይቲ ማለት ነው እንኪ እንኩይን ነው አይደለም ነው ብለ ነበር እንዲያ ነው ይገባበት ሶሳይቲ ላይ ማለት ነው እና ይሄ ሐሳብ ለምን ተቀየረ እነዚያን ቪዲዮዎች ለምን ነበር መጀመሪያ ሰራይ ነበርው ከዛ ምን አስቀየረ ይሄን ሐሳብ አሁን ምዶ መሰለ በርግጥ ማንንም ሰው የሆነ ያለ አመት ከኖረ በኋላ በሰራው ስራ ሁሉ ደስተኛ ይሆናል ማለት አይደል? ይሄ እና ቻንስ በቃ ጸድ ይመርሳል ማለት ነው። አይቁም ነገር ማቹር አረኩል ይለኝ ነው እኔ። በርግጥ ነው የጀመረው ጥያቄው። ስለ ማቹሪቲ ካነሳንም አሁንም በጣም ብዙ ይቀረኛል። ገና ታረጋለህ አንተ ይሄ በጣም ብዙ ይመርሳል። አንተ ታረጋለህ ይያላስ። ከዛ ከነዛ ቪዲዮዎች እንዴ በእንደዚህ እንደቀላሉ ተወጣለብ ይያላስም። ግን it was fun እኮ ይልማ ያኛው ቪዲዮ በተለይ ይሄ ድንግልና ልትወስድበት የሞከረችው ልጅቷ በቃ ማት አጠጥታ ነው ድንግልና ልትወስድበት የሞከረችው ተናዷል ልጅ ገብቷል መጥቶ እየተናገረ ነው ለህብረተሰቡ ተናዱ እንዴት እንደዚህ ታረጋኛለች ብላ እኔ አልጠረጠርኩም ነበር ምናምን ያለ ነው ያወራ አንተ በጣም ብዙ ቪዲዮዎች ነበሩ ባይ ዘ ወይ እንደዚህ ኮንትሮቨርሻል አሁን ለክትዝ ይያሉ እንዴ በጣም ነፍ ነበሩ እና ኤምኤስኬ ምናምን ምናምን I'm going to go to the house. ነው
የነዚህ ጥያቄዎች መልስ መናገየው ባዮን ውስጥ ወይ ዚመታ ቀርባ ኮንትሮቨርሻል ኮንቴንቶችን ሰራ ነበር አሁን ድንግሌን ወሰደችብኝ ምናን ይያልክ እነዚህን ኮንቴንቶች ሰራ ነበር እና እሱ ነው ፖይንት አሁን እሱ ምን ምልን አለፍ ነው ልጅነት ነበር እሱ ልጅነት ነው ይገርማል በእውነት አዎ አዎ ልጅነት ነው ታትነስ ነው ካ እግዚአብሔር ያምር ያምር ልጅነት ነው ማለት አስባለሁ ልጅነት ነው ምናም ተላለፈ አንድ ሰዓት ጉጉት ፖድካስት አሁን ላይ ምን ፈራለው መሰለ ሰዎች የሆነ በሆነ መንገድ ፐርሰናሊቲያቸውን ለሆነ ኦዲየንስ እንዳይሰጡት ፈራለው ያ ማለት ምንድነው አሁን ጉጉት ፖድካስት ይከታተሉታል ብላችሁ ምታስቧቸው የሆነ የተማሩ ኤሊት ምናም ምናም ሰዎች አሉ ኮንቴንቶቻችሁን በደንብ ለትምርት የሚያዋጩ ሶ ለነሱ ብለ በፊት ያ የነበረን ፐርሰናሊቲ ቀይረህ ከሆነስ አይሶ ታም ግን አይ አክቹሊ ምን እንደሆነ ታቃለ ለዛ ባይሆን ደሞ በጣም አሪፍ ነው ወይስ አዎ ምን እንደሆነ ታቃለ እኔ አሁን በደረስኩበት ማምኖ ነገር ምንድነው ሁሉንም የፐርሰናሊቲ ኢንሳይድ ሁሉም ሰው ማየት አለበት በያላም ኦኬ ኦኬ ና ኦፍ ኮርስ ያ ሲሊ የሆነ ሳይድ ስቲል አለ እድሜ ልክም ይኖራል ግን ለዛ አክሰስ ማግኔት የሚችሉ ሰዎች ውስን ናቸው አይ ቲንክ ለእንደዛ ኦኬ ፍሬንዶች ምናምን ናቸው ኦኬ ኢንክሉሲቭ ይሆን ይመጣል ይሆን ሰርክሉ ያለው ነው በፊት ፐብሊክሊ እንደዛ ሲሊ ሞን ትችል ነበር አሁን ግን ሲሊ ሞን የምትችለው ለምትወዳቸው ሰዎች ነው ግን እኮ ክላስ ላይክ ያኔ ነበረኝ አሁን አንዳንዱ ቪዲዮችን ሳይ አሁን በጣም ክሪንጅ አረጋለሁ ግን ያዩትም ዝናናበታል እኔ አሁን ያለማ ያዝናኑኝ ነበር አዎ ያዝናኑኝ እኔ ያዝናኑኝ ራሳዛ ያዝናኑኝ እንደዚህ ቆራ ሙናት እየተቃጠለና ዋ ምናን የሚል ድምጽ ከተውና ዛሬ ከይሉናት ይባላል እኔ ለሰ ያዩ ቪዲዮ ለም መብራቱን ሁለቴ ብርት ጥፍት ታረጉታላችሁ ምናን ይላል ከዛ ሰይጣን ከፊት ለፊት ይመጣ ምናን ሰላም አልኩት ሰይጣን ኬፍ አልኩት ምናን ባይዚህ ለማስተማርም ነበር ገባ እንደ ህብረተሰብ ምን ፈራቸው ነገሮች አሉና ያን ነገሮች ፌስ እናርጉ ብዬ በሂውመር መልክ ማቅረቤ ነው አንድ ሁለት ደግሞ ኦፍ ኮርስ በታይሙ በጣም ተለብሬ ነበር መሰራው ስራ አልነበረም ኮቪድ ድሜለ ኮቪድ ዛ ኮቪድ ነው ላይክ አይ ቲንክ ቺል ማረግበት መንገድ አ በጣም ፌመሱ ዘፈኑላ አለው ደብሮኛለው ቤቱ ዝግ ያለው አ ኤግዛክትሊ ኒ በሱም ትሬንዱላ ሰርችበታለሁ አንድ ቪዲዮ ሰርቻለሁ ብቻ ኃይለኛ ቲክቶከር ነበር አውርተናሉ ለይዛኔ ድሮ ነው ያወራ ነው እኔና ሰውራ ነው ዳግም ቲክቶክ እንደዚህ ጀምረህ ነበር ያለ ከሶስት አመት በፊት እሱን ያስጀመረኝ ቲክቶክ እኛ ለማንኛ ካሜራ ቢሃይንድ ካሜራ ያለው ብሩክ ዊ ሃድ 5 ሳንቲም ይባል እንት ነበር አካውንት ነበር ቲክቶክ ላይ በጣም ብዙ ድርጅቶች አሉ ድርጅት ነው ይሄም ድርጅት ነው 5 ሳንቲም ይባል ድርጅቱ ብራ 5 ሳንቲም ይባላል ጤና ዳም ኮነሪ ለማከሴ ለማከሴ ሽሙኒ አገር በቀል ነው አባ 5 ሳንቲም ሽሙኒ እሺ እንዴ ከባ አይ ባይዘ እኔ በጣም ወድጃለሁ ይሄንን ይሄን ኤቲክስ በጣም ወድጃለሁ ባይዘ በቃ የሆነ ቢዝነስ ፌል አረጋ 25 ሳንቲም ምን ቢያለ ወደ 50 ሳንቲም ብራ አምኖ 5 ሳንቲም ቢብሎ ወደ 5 ሳንቲም ምን ቢያለ ነጭ ሽንኩርት ጋር ይሄዳል ቢያረጉት ያገኙታል 5 ሳንቲም ሆኖ ድረስ ከዛ ድርጅቱ ይወጥ ይበራል 20 ፎሎወር አለው ግን ቪዲዮ ፖስት ካረገ ስንት አመት ይሆናል 2 አመት ቢያንስ ምንድን ነበር 5 ሳንቲም ፖስት የሚያረግ ኤቭሪቲንግ አኒሜት እናረግ ነበር ካራክተሮች ስዕልን ስል ነበር የቲክቶክ ትሬንድ ዳንሶች ሰርተናል I don't know like ሁሉም ነገር ነበር ስን ሞካክሪ ነበር ኦፍ ላይክ ሁሉም ኮንቴንቶች ላይ ላይቭ መንገባም የነበረው ይዛን ላይክ 5 ሳንቲም ቻናል 1000 ምናን አለፈና በቃ ላይቭ መግባት ቻናል ይዛን ሰሙን ላይና ብዙ ሰው ላይቭ መግባት አይችልም ነበር ስለዚህ በስክሪን ሰበስባቸውና ዙም ላይ ላይቭ እኔና ብረከት ነበር መንገባው በጣም በቃ አልገባም ላይቭ መግባት የሚችሉ ሰዎች ትንሽ ነው 10 አይሙሉ አንተ ቂት ነበር ላይቭ ተገባ ማለት አንተ ነህ እንዲከረባት ማለት ነው ፊቴን ታጥቤ ምናን እግዚአብሔር ነው ማለት ፊቴን ታጥቤ ነው ላይቭ ላይቭ መገባው ገላ ሻወር ውስጥ ነው ታጥቤ በፊት ሁሉ ጊዜ ሻወር ውስጥ ነው ላይቭ መገባው ሻወር ውስጥ ነው ላይቭ ሽቱ ተቀብቷል እሱ ደግሞ ይቀራል ግን ምንድነው እሺ አሁን እዚህ ጋር ስንመለስ 5 ሳንቲም ላይ ይለቀ ነበር ኮንቴንት ከ5 ሳንቲም ላይ የለቀቀን ከዛ ላይቭ መግባት እንችል በዛ ላይቭ መግባት ጀመረ ማውራት ጀመረ ከዛ ወደ ሳል ላይ ኮቪድ እየቀለለ መጣና ከቤት መውጣት ቻለ
እሺ ከዛ ያኛው ድርጅት ደሞ ያዘና 10 ሰላም እንዴ ብሎ ድርጅቱ ከዛ ያው 5 ሳንቲም ደሞ የኮሰመነ መጣ ያው ፎከስ ወደዛ ሄደ ከዛ የሆነ ሰዓት ላይ እንዴ 5 ሳንቲም እንደዛ ስለዚህ እሺ ይሄን ነገር እናውራማ ማለት ነው ይወለማ አንተም ቲክቶክ ነበር አንተም ነበር ከብሩጋ እንደዚህ የሆኑ እንትን ፕላትፎርሞችን አክሰስ አድርጋቸዋል አክሰስ አድርጋቸዋል ከዛ ደሞ ወደ ፖድካስት ምናምን ስለዚህ ምንድን ነበር ኢንቴንሽኑ መታየት ማሳየት የሚፈልገው ነገር አለኝ ብለህ ስለምታስብ ነው ወይስ ምንድነው አሁን ሶሻል ሚዲያ ላይ መምጣት ዋና አላማ ምንድን ነበር አንተ ሶሻል ሚዲያ ላይ የምትመጣበት የሚወሩትን ሐሳቦች አይነታቸውን ለመቀየር ለምሳሌ እኛ አሁን እኔ ብሩክ የኛ ቲም ጉጉት ቲም ቶ የቀላል ቴክ ቲም ራሱ በአጠቃላይ ሲሰበሰብ የምናወራቸው ነገሮች አሉ ካረንት ኢሹዎች አሉ ፎከስ ማድረግ ያለብህ የምታወራቸው ነገሮች አሉ ነው ግን ኢኖቬቲቭ የሚያደርጉ ነገሮች ወደፊት የሚመጡ ነገሮች እንዴት ላይፋችንን እናሻሽላለን እና እንደዚህ አይነት ወሬዎችን ብዙ ጊዜ ማውራት ደስ ይላል ለኛ ለራሳችን ከዛ ሶሻል ሚዲያ መገባው ደግሞ ለመዝናናት ብቻ ነው ፎር አስ አት ሊስት ለመዝናናት ብቻ ነውና ግን እኛ ወቀት ምናገኘው ግን ከሌላ ከውጭ ሀገር ሶሻል ሚዲያ ነው ለምሳሌ ስለ ቢዝነስ ልክ ቀላቴክ እንደመሰረትን ሴልስ ምንም የተማሩ ነገር የለም ሶፍትዌር ተማሪዎች ነው ቁጭ ብለን ዩቲዩብ ላይ ሴልስ እንማራለን የሴልስ ኮንሰልት የሴልስ ፖድካስቶች ታነባለህ ተሰማለህ ኢትስ ጀስት you have so many informations ስለዛ ፊል ላይ ግን ከዛ ያንን ኢንፎርሜሽን አንተን ደሞ ኢትዮጵያ ማርኬት ላይ ኢምፕሊመንት እናርገው ስንል ደሞ ገደድ ይገባል why because የተለያየ ኢንቫይሮንመንት ነው በተለያየ አይነት አመለካከት ላይ ያሉት እዛ ውጭ ሀገር የደ ስሞል ቢዝነስ ኦነርን ወር ሚዲየም ቢዝነስ ኦነርን ዌብሳይት ላይ አፕሊኬሽን ለስራለ የሆነ ቢዝነስ ላሳድግልህ ብለ ማሳመን ሜክ ሴንስ ከዚ ኦዲየንሱም በዌብሳይት ተጠቅሞ ወደ ቢዝነሱ ሊመጣ ይችላል አንድ ኢትዮጵያን ቢዝነስ ግን ሄደ እኔ ዌብሳይት ልስራለ ብትለው ማን ነው እሱ ዌብሳይት አይቶ እሱ ቢዝነስ የሚመጣ አጭበርባሪ ነው አ ስለዚህ ሬንጅ በላይ ታሾፋለ እንዴ ደሞ 100000 ብር ይላል የጦርናቄ ቢዝነስ ላይ የጦርናቄ ዌብሳይት አንተ እየቀለድክ ነው እንዴ ብናው እና እንደዛ አድርገን ነው ጮርናቄ ዴሊቨሪ በዚህ አበደ ሐሳብ ያ ብሉቴን ማሳብ ወገኖች ብሉቲ ከሰር ካባይ መስለኛል የጮርናቄ ዴሊቨሪ አይ ግቢ አካባቢ ትሰራለ አሁን ባይዘው ያ ነገር አምስት 10 ሺህ አሁን ምን ነገር ሞራል ያለው ሰው ነው ያለው እንጂ ማንንም ይሄ አክቹሊ ዲቨሎፕ የሚያደርግ ዲቨሎፐር የለም እኛ ሀገር ውስጥ እሱን ልከራከረ በደንብ እኔ አሁን ለምሳሌ ኢትዮጵያ ውስጥ ያሉ በጣም በጣም ብዙ በጣም በጣም የሚችሉ ዴቨሎፐሮች እንዳለ ፍሪላንስ እየጨፈጨፉ ነው ፍሪላንስ ማለት ነው ማለት ፍሪላንስ ማለት እዚህ ቁጭ ስላለ የውጭ ሀገር የሆነ ካምፓኒ አለ ወይ እኮ እሱን ያለ ላሳ ሀገራችን በቃ እንትና አደረጋ ሶፍትዌር እንደ ቢዝነስ ነው ለምሳሌ ኢትስ ናት አሁን ያው የሚገርም ሶፍትዌር ሰርች ያበደ ሶፍትዌር ሰርች ካልሸጥኩት ኢትስ ዩዝለስ ኮምፕሊትሊ ዩዝለስ አይ ጀስት ዌስትድ ማይ ሆል ታይም yes እኮ ስለዚህ እኮ ስማርት ዲቨሎፐር ግን ምን አይነት ሰው ነው ቢዝነስ ፐርሰን ያ እሺ ስማርት ዲቨሎፐር አይደለም ያስፈልጋል ለምን አሁን አንድ ነገር ደሞ ልንገር ኦኬ እምትኖረው ኢትዮጵያ ውስጥ ነው በቃ ምንም ይሄን ልትፈቀው አትችል ካልሆነ ወይ ለቀመውጣት አለብን እውነት ነው ኢትዮጵያ ውስጥ እየኖርክ ደግሞ ለዚህ ሶሳይቲ ሊጠቀሙ ይችላል የምትለውን በቃ ማኒፑሌቲቭ መሆን አለብህ በቃ ቢዝነስ ማኖች እንደዛ ናቸው አሁን ይኸውልማ እንትናን ስታየው ፊልሙን ራሱ ማርክ ዘከርበርግ ሰዎች ኦንላይን ኢንተራክት እንዲያደርጉ ምናምን አለ ሰዎች ለምን ኦንላይን ኢንተራክት ያደርጋሉ ሲባል የአሜሪካ ኢንተርኔት አዳፕሽን ፌስቡክ ሲጀምር የነበረበትና የኢትዮጵያ ኢንተርኔት አዳፕሽን እንዴ እሺ ቆይ ኦኬ ልክ ሲጠየቅ እንደዛ ምንም አላለም በቃ መልሱ because they want to have sex ነው በቃ true ፌስቡክ እንደዛ ነው በጣም ነርድ አልነበር ነው ማለት ፌስቡክ እለማ ሰዎች ኦንላይን ኢንተራክት አድርገው በቃ እንትን ማድረግ ይፈልጋሉ ሁካፕ ማድረግ ይፈልጋሉ ነው በቃ መልሱ ካምፓስ ውስጥ ሲሰራው ያንን ዌብሳይት መጀመሪያ ላይክ ኦር ዲስላይክ ፓስ ነገር ነበር ላይክ ኦር ዲስላይክ እንደዛ ነበር እንደ ቲንደር አይነት ቫይብ ነበር የነበረ እና ፌስቡክ ለግልሙት እና የተሰራ ካምፓስ ውስጥ ሲሰራ ዛም 6 ሊ የሃርቫርድ ተማሪዎች ብቻ እንደዛ ነበር የተሰራ ከዛ በኋላ ይሄንን ምልህ ምንድነው መሰለ ያለህበትን ኢንቫይሮንመንት ኖቲስ አድርገህ ያለህበት ኢንቫይሮንመንት የሚፈልገው ምንድነው ከዛ ለሱ ዴሊቨር ላርግለት ብለህ ካልሰራ ምንድነው እንደ ፌስቡክ አይነት አፕ ሃርቫርድ ውስጥ ብቻ ምን ያህል አፖች የነበሩ ይመስላል በዛ ሰዓት ለምንድነው ፌስቡክ ሰክሰስፉል ይሆነ አዶን ኢትስ ቢዝነስ ላይክ አንዳንድ ጊዜ በጣም ብዙ ቫሪያብሎች አሉ ላይክ በጣም ብዙ ቫሪያብሎች ከመኖራቸው ተነሳ እድልም ፓርት ኦፍ ኢት ነው እዚህ ቴክኖሎጂው ማወቅ ብቻ ኮድ ማድረግ ብቻ አንዳንድ ኢትስ ኮምፕሊትሊ ዩዝለስ ለምሳሌ አሁን አርቲፊሻል ኢንተለጀንስ በጣም ጎበዝ ነኝ መጥቅ ያለው ብሎክቼን ሁሉንም ነገር እስከ ጥግ መስራት ይችላልው ምናምን ምናምን አረ ኢትዮጵያ ውስጥ ግን ያንን ሰርቪስ ፕሮቫይድ ባደረግ ማን ነው የሚጠቀመው ብቻ ሳይሆን እኮ ኢትዮጵያ ውስጥ ያለው ሰው ዋና ክሩሻል የሆነ ፖይንት ልንገር ለኢትዮጵያ ማርኬት ብትሰራ ማለት ነው
ዛከርበርግ ለአሜሪካ ለመጀመሪያ ለሃርቫርድ ለሃርቫርድ ሲሰራ ከዛ ወደ ሌላ አይቪ ሊግ ያለ ሰፋ ምናምንና ለዛ ከዛ የሚወጣው ፕሮዳክት ለሙሉ ዓለም መሆን ይችላል። አንተ ከኢትዮጵያ የምትለቀው ፕሮዳክት ግን በጣም ሰክሰስፉል ቢሆን ሜቢ ኢትዮጵያ ሙሉ ይጣቀማል ነው ልትል የምትችለው አባ። ስለዚህ ከዛ አንግል ስታየው እሺ የሆነ ስታርታፕ ልጀምር እና ኢትዮጵያ ውስጥ ሁሉም ሰው ተጠቃሚ ይሆናል ብለ አሰበ በዛ መንገድ ስትይ በጣም መታች ብዙ ጣወረዶች አሉት። እንደዚህ በቃል ማንናገራቸው ማለት ነው ሲጀመር ከህጉላ ሲጀመር ገባ የሆነ አዲስ ነገር ሲመጣ ይቀድመንኛ መከልከል ነው እንጂ ይሄ ከህጋችን ጋር እንዴት ይሄዳል እንዴት አኮሙዴት እናርገው የሚለው ሐሳብ አይደለም ይመጣል። በቀላሉ አንድ ምክንያት አንድ ልስጥ ህግ ብቻ አልሞን ይለበት የኛ ሀገር አበረታታት ያለበት የኛ ሀገር ህግ እነዚህ ዴቨሎፐሮች ገባ በጣም ብዙ ሶሉሽኖች መፍጠር ይችላሉ። ፖቴንሻል ያላችሁ ዴቨሎፐሮች ናችሁ የፈለከውን ነገር እንዴት ነው ማይክሮሶፍት ያለ አንድ ዴቨሎፐር የሚሰራውን ነገር እዚህ የተሻለ አድርጎ መስራት የሚችሉ ብዙ ዴቨሎፐሮች አሉ። ሜቢ በጣት የሚቆጠሩ ናቸው ግን እነሱ ያንን ነገር ሰርተው ተቀባይነቱ ግን እንደዛ አይደለም። እሺ እኔ ቆሁን ይምል ምንድነው መሰለ ሁሉ ጊዜ ማለት ምንድነው ታውቃለህ በጣም አሪፍ ፕሮዳክት ማቅረብ ቀላል ነው ኮንሱመርን ማወቅ ነው ከባድ። በቃ ኮንሱመርንም ቻይኖች የሚሉት ችግሩ እኮ ኮንሱመሩ ጋር ብቻ አይደለም ኮንሱመሩም ይፈልገውንም አውቀህ የፕሮብሌም በደንብ ሶልቭ አድርገና ከዛ በኋላ የሚውል ገና ስንት ነገር እንደዚህ ይዘጋባል እዚህ ጋር ገና እንዴት ከዛ እዚህ ጋር ይዘጋል ሌላ በራል ያን ሁሉ በር ያለፍ ስቴት ሜቢ አንድ አመት አልፎ ለምሳሌ አሁንኛ ዳማከስ የሚባል የመዳኒት አፕሊኬሽን ትራክ የሚያደርግ ዳታቤዛቸውን የመዳኒት ስቶሮቹን ትራክ ያደርጋቸዋል ማለት ነው አይደል የመዳኒታቸው ያ ማለት ነው መንግስት ትራክ ማድረግ ይችላል ማለት ነው የሚጋው የሚያስገቡትን መዳኒት የሚያስወጡትን መዳኒት። ስለዚህ በብላክ ማርኬት የሚገባ መዳኒት በአትርፎ የሚሸጡት መዳኒት ምናምን ኦፍ ዘ ሼልፍ አይሆንም ሬጅስተር ማድረግ አትችልም አይደል ነው ዳትስ አን ኢሹ ፋርማሲስቶች አለባቸው አኖኒመስ መሆን ይፈልጋሉ ዳታቸው እንዲታወቅ አይፈልጉም ዳታቸው መሰብሰብ ካልቻልክ ደግሞ ከየት እንዳመጡት ስለማይታወቅ አንዳንዱ መዳኒት የራሱ መዳኒት ፓራሲታሞል ነው ይነግሩሃል አይ ዶንት ኬር እኔ ፓራሲታሞል መሸጥ አልፈልግም። አንተ ስታርታፕ ኮሩ ያ አይዲያው እዛ ላይ ሆኖ ሳለ ግን እዛ ጋር አንተ ያላየው ብዙ ወራት ኢንቨስቲጌት አድርገን ብዙ ወራት ኢንቨስቲጌት አድርገን መዳኒት ታቃለ ፓራስታሞል ትፈልጋለህ ይሄን መስገቡ አይ ያው ያላችሁ ምን እንደለም ወጣል እኮ እና እንደዚህ አይነት በጣም ብዙ ኢሹዎች አሉ ኢትዮጵያስ ከቴክኖሎጂ ላይ ከውቀቱ ውጪ business wise በጣም ኤርሚያስ አመልጋም እንደዛ ብሏል። በቃ የኢትዮጵያ ማርኬት እንደዚህ በሳይንሱ ታክል ልታደርጉ የምትችሉ አይነት ማርኬት አይደለም እሱ ነው ከባዱ ፓርት እንጂ። ስለዚህ ትሬድ ኦፉን አስበውና አገራችን ምንድነው ተስፋሽ ተስፋ ምንድነው መሰለ ህዝቡ ከገባው ለነዚህ ሰዎች እድል ይስጥ ይገባል ከገባን ያው ህዝቡ ከገባው እኔም ይገባሉ። ስለም ይሄ ባይዚ እንደዚህ ሼም እናረጋው ነገር መቶ አለብን ገባ እኔ አሁን እዚያ ኢትዮጵያ ውስጥ ሆኜ ኢትዮጵያ ዋና ከተማ ላይ ሆኜ በኢትዮጵያ ዋና ቋንቋ ያወራው ወይ አንዱ ዋና ቋንቋ ያወራው እንዴትኛ አትልም አንተ አይደለም ልትለኝ ምን ማለት ነው ገባ ኦፌንሲቭ ይሆናል ብዬ ስላሰብኩ ነው ነገር ያን ነገርም አንድ መቶ ያለብን ነገር እሱ ነው። አንይ ስለ ኦፍ ኮርስ እኔ አይደለም ብላ ምን ከኢትዮጵያ ውጪ ሊሆን ይችላል ከህዝብ ውጪ ሊሆን አልችልም። አይ በልግ ራሱ ወይዘይ አንዳንድ ማለኔ ብዙ ጊዜ የማምንባቸው ኬዞች እንዴት አይነት ኬዞች ናቸው መሰለ ኢትዮጵያ ውስጥ ከሚኖሩ በደንብ ከሚያስቡ 20% ሰዎች መሃል ላይ ቢያስባሉ በደም ከሚያስቡ ነው ማለት ያለ ልናጠባው እንችላለን 10% ልንወስደው እንችላለን ኢጎይስቲክ የሆነ ኢጎይስቲክ እንትን ውስጥ ያስገባኛል እንጂ 10% ልንለው እንችላለን። ሂድ ፌስቡክ ላይ ሂድ ቲክቶክ ላይ ሂድ ዩቲዩብ ላይ ኮሜንቶቹን እያቸው የተማረ ሰው ሊሰጠው ከዛ የሚያቸው ሰዎች አሉ ተታዘባለኩ በቃ ያ የታዘባቸው ሰው ነው ብላስ ኮሜንቶቹን ከንትን አቨሬጅ ስራ የጻፉላቸው ኮሜንት ዋው ያሉት ሰዎች ከነሱ ማል አርዱም ታቋል ገባ ሶ ለየት አርገን እናስብ ለምን ከነዚህ ሰዎች ራሳችንን ለየት አርገን እናስባለን ምናምን ከተባል ነው
አይደለም እሺ አሁን ከነዛ ሰዎች መሃል አይደል ግን ደሞ ምን እንደሆነ ታውቃለህ we are as strong as our weakest link ይባላል እና እነሱ እንደዛ ከሆኑ እኛም እንደዛ እንደሆነ አይቀርልን በቃ ሀገርህ በቃ ነው ህዝቡ ይያልኩ ማውራው እሺ ስለዚህ እሺ አሁን አንተ ሶሉሽን ተስማማ ህዝቡ ጋር ተስማማ ሶሉሽኑ ምንድነው መሰለህ አንድ ህጋችንን ሪላክስ ማድረግ መቻል አለበት ገባ አለ ኢኖቬሽን ለኢኖቬሽን ስፔስ መፍጠር መቻል አለበት ቦታ መፍጠር መቻል አለበት ሁለት ደግሞ የሆነ አዲስ ሰው አዲስ ነገር ይዞ ሲመጣ ኡፍ ገናይ መንግስት ጉዳይ ምናም ብሎ ማሰብ አይደለም ያለበት ግን አሁን ለምሳሌ እነዚህ ነገሮች ሀፕን ሲያድርጉ ምን አስባለሁ ሶ አሁን እንደነ ራይድ እንደነ ፈረስ እንደነ ቴሌብር ያሉ አፕሊኬሽኖች ቴሌብር ቴሌብርን ተው ቴሌብርን ተው አውቶፍ ያሾፍኩ ነው ለጠቅላይ ሚኒስትር ካሽናል ፕሮጀክት ያደረው እንዲያስቀው እሺ like based application ልንጠራ ምን ይችላል ኢትዮጵያ ውስጥ እየሰራ አሪፍ የሚሰራ ራይድ እና ፈረስን ብላ እሺ ራይድ እና ፈረስን ካነሳን እኔ አክቹሊ ይሄንን ራሱ አሳሙራይ ተታወራ ነው የሰማሁት ራይድ በአፑ የሚጠራው አሁን ካረንትሊ አሁን ሰዓት ላይ 40% ብቻ 60% ምንድነው መንገድ ላይ እንደዚህ የሚያስቆምና ደውሉ በስልካ ስለዚህ ስቲል ላይክ ራይድን የቴክ ካምፓኒ ነው ወይ የቴክ ስታርታፕ ነው ማለት አችልም ይከብዳል ያ ዋይ ዋይ ኖት ለምን ምክንያቱም አሁንም ዋናው በቴክ የመጣ ነገር አይደለም አብዛኛው ተጠቃሚ መንገድ ላይ ወይ እንደ ኖርማል ታክሲ አስቆሞ ነው የሚገባው አለበለዚያ ደግሞ በደውሎ 82 ሲገባ ኢዘርዌይ የሚጠቀመው የራይድን አፕሊኬሽን አልጎሪዝም ወይም ደግሞ ላይክ አልጎሪዝም ማይሎ አንዴ ከገባ እንዴ ላይክ አይደለም አይ አይ አመኒክ ሶዮ ጋር 50% ሰው ይደውላል እንዴ ስማ አይ ሚለ ከደወለ በኋላ እስከ ዴስቲኔሽኑ አፕሊኬሽን ያ ማለት ጋር እንትን ቢልም still your ride service የተጠቀመ ነው ራይድ ደግሞ የቴክ ካምፓኒ አይደለም የቴክ ካምፓኒ አይደለም ኖ ዲስኬት ባት አዛዘር ሰልኩ ያሉት ኮዝ ይሁን ስማል ለክስ ደውል አዛዘር ሰይድ ያሉት ፎን ኦፕሬተሮች አሉ ፎን ኦፕሬተሮች ምን ነው የሚያደርጉት ዞሮ ዞሮ የራይድ የሆነ አፕሊኬሽን ውስጥ ደላላ እንትኖችን ይከታሉ ላይክ ደላላ እኮ ግን ዞሮ ዞሮ ደላላ ምንድነው የሚያደርግልህ ትደውልለታለ ቤት ፈልግልኝ ቤት ያለበት ሰው ይደውላል ያገኝላል ይሰጥ ደሃባና የሱጋኑ አፕ አፑን ነው የሚጠቀሙት ኦፕሬተሮቹ አንተን ሲያስገቡ አፑን ነው የሚጠቀሙት ግን አፑ ፉሊ በጣም ዩቲላይዝድ ሆኖ ተጠቀመ ምንድነው እንደዚህ ነክተ ከስተመሮቹ በዛ ሲመጡ ብለው ሲወስድ ግን ይወለ ካምፓኒው ተጠቀም አፕሊኬሽኑ ሳትነካው አታልፍም ነው ብለው አው ግን ካምፓኒው ቴክኖሎጂን ዩቲላይዝ ያደርጋል ማለት ነው ቴክኖሎጂ ስታርታፕ አራሳቸው ናቸው የቀደም ሰው ቴክኖሎጂ ካምፓኒ ነው ማለት አይደለም አው ማለት ድርጅቱ እቺ ቃል በጣም ተጠቀማታል አው ድርጅቱ ማለትም ራይድ ቴክኖሎጂ ነክ የሆኑ ነገሮችን ዩቲላይዝ ያደርጋል ማለት የቴክኖሎጂ ድርጅት ነው ማለት አይደለም አይደል ኦብቪስሊ ስለዚህ በዛ ሎጂክ ከሄደ የቴክኖሎጂ ስታርታፕ አይደለም ማለት ስቴሽነሪ ኖሮ ፕሪንት ስላልከ እኔ ቴክኖሎጂ ካምፓኒ ነኝ ተላልን እሺ አታፈሪ ዳ ዋዝንት ኢቭን ዘ ፖይንት አሁን በጣም ሳታክ እሺ አሁን እኔ የምር ጥያቄ አለ ስለዚህ ራይድ የምን ካምፓኒ ነው የቴክኖሎጂ ካምፓኒ ካልሆነ የሚገርም ካምፓኒ እ ትራንስፖርቴሽን ጎበዝ ካምፓኒ ጎበዝ ካምፓኒ ነው እሺ አሁን ይሄንን ነው ያልከለው ሴንቴንስን የመሰረተው እኮ ኢትዮጵያ ውስጥ የነበሩ አፕሊኬሽኖች ህዝቡ so yes ስለዚህ ሶሉሽን ብለን የምናስበው አልክና ህዝቡ ጋር ነው እንትናችንን እንትናችንን ማላላት አለብን አልክ ህጎቻችን መላላት አለባቸው ይሄ በጣም መስማማበት ነገር በጣም መላላት አለባቸው በየትኛውም ሴክተር በየትኛውም ሴክተር በቴክኖሎጂ አለ አንድ ሰው ይሄ መነገድ ሲፈልግ ጧት ተነስቶ ይነግድ በቃ የድርሻን መክፈል አለብህ ብያምናለሁ እንደ አንድ የሀገር ዜጋ እሺ አንድ ነገር ነው ልንገርህ አንድ ባይዞ በጣም የታዘብኩት ነገር ስላለ መገናኛ ጋር ከመኪና ውስጥ የሆነ ቀን ከፊት የነበረች ልጅ በሯን ከፍቶ አንዱ ግሪን ምናምን ምናምን ማለት በሯን ከፍቶ ስልኳን ወሰደባት አንደኛው በዛኛው ሳይድ በሯን ከፍቶ ስልኳን ወሰደባት ቀስ ነው እንደዚህ ዱብ ዱብ ነገር ያን ይሄ ነው አደባባይ ላይ ነች በቃ እዛ ጋር ማቆም አልቻለችም ኳላ ክላክስ እየተደረገባት ነው ሄዳ ጥግ ይዛ ምናምን ለእንትኖች ውስጥ ነግራቸው ጠብቂ ውስጥ ይመጣል ተመልሶ እዚህ አካባቢ ምናና አለ ከዛ ግን እነዛ ደንብ አስከባሪዎች የሚሸጠው ልጅ የሚያባሩበት ሞራል ሌባ ለማባረር ለምን አይጠቀሙትም እኔ እኮ የሚገርመኝ በጣም ተመስጦ ላበላቦ ነው ምናምን ሸጦ ሊበላ ያለውን ልጅ እያባረረ እንደዚህ ይወረወረ ምናምን ይመተዋል ምናምን ህገወጥ ንግድ ነው ይሄ በጣም ልክ ነው ሌባው ግን ጠብቂው ይመጣል ተመልሶ ምናምን ይባላል አንዴ እኔ ስልኬን ተሰርቄ ምን እንዳለኝ ታውቃለህ ፖሊሱን ሳገኘው
በቃ ስታገኙ አንተ እንዳታናገር እኛን ጥራን አሰበው አሰበው አግኝታው አግኝታው አገኘው አንተ ለበው መጣ መጣ እንኳን ብሮ እዚህ ጋር ሄደ ሰው ልጥራ አስደውለኝ ብሎ አለ ስልኬ ሁላኩ የለም እኮ አሰበው በደውል ተቀብዬ መሄድ ነው ወይ ስልክ መደወል ያለብኝ አባ ከሌ ስልክ ይኖራል ወይ ያንተ ስልክ ሁላ ሊሆን ይችላል ቢሰጥህ ትደውላለህ እና ይሄን ነው ወይ ይሄን ነው ወይ ይሄ ማለት ምንም እንትን ይሄ አድቨስ ብሰይ ምናምን እናልፈው ነገር አይደለም በቃ እዚህ ጋር ሎ ኢንፎርስመንት አካላችንም ሎውን የሚያርቀው ማካ ሌባው ላይ እንዳለው ሞራል ሻጩ ላይ የለው ይሄ ልጅ እኮ የሚሸጠው በቃ ፕላትፎርም ስራል ተማቻቸለት ምናምን ነው የመንግስት ስራ ተቀጥሮ መስራት ቢችል ኖሮ መንግስት በቂ ስራ አቅርቦ ቢሆን ኖሮ ሄዶ ይሰራ ነበር የለም ስለሌለ በራሱ ተፍተፍ ለማለት እየሞከረ ደግሞ እንደዚህ ይደበደባል የሚያሳዝነው ነገር አይ አይ እኔ እኔ ፐርሰናሊ በጣም የሚሰማኝ ስለነዚህ አይነት እንትኖች ሳስብ እኔ በቃ የሚያባርሯቸው ሰዎች በቃ እንትን ለመስጠት የሥራ እድል ለመፍጠር ተብሎ የተፈጠረ ሥራ ነው እንጂ የሆነ በቃ ትክክለኛ ፊዚብል የሆነ ለውጥ ለማምጣት ታስቦ የተሰራ ስራ አይደለም ወይ ህግ ለማስከበር እኮ ነው የተቀጠሩት ምንም አይነት ህግ ማስከበር የለም ለማ ህግ ለማስከበር አንተ እንዴት እንደሚደብር የሚሰማን ስሜት አይተዋል ሲያራሩጣቸው በቃ ይደብራል እኮ ሌባውን ለምን እንደዛ ያራሩጡልንም ነው አይናውጣ ሌብነት አይናውጣ እየተባለ ባለበት ሰዓት ስፖኪው እኮ እየተነቀለባቸው ነው ሴት ድራይቨሮች አንተ አልተነቀለብም እስካሁን ሪቪት ስላላደረጉ አይ የነጣ አርገሻላ ሪቪት የተነዳ የነዳ አይነቀለብም ሪቪት ምንድነው እዚህ ስፖኪው ላይ የሚተደረጉ ጥቁር ጥቁር አለ መፍቻ መንገድ አይ የነዳ ደግፎታል ይሰብራል ያረጋል አሁን እንትን ሴት ድራይቨሮች ስፖኪው እየነዳ መብራት ይዙ ስፖኪው ተሰረቃል እንደዚህ አይነት ነገር ባለበት ሁኔታ ህግ አስከባሪ ኢንፎርስ ያው ካለል ያለው ነው እንትቀጠቀ የመገለም ታገኙ ስለሆነ ግን ያው ምንም ጊዜ መንግስት ከቻለ ከተላልቁ ንግዶች ላይ ታክስ ምንድነው ግብር መክፈል ምንድነው መሰብሰብ ቢችል በጣም አሪፍ ነው ግን ምንድነው ብዙ ጊዜ እነዛ ትላልቅ ድርጅቶች የመንግስት ሰውዬ አላልኩም ሰዎቹ እንዴት ማኑቨር ማድረግ እንዳለባቸው ያውቃሉ ገብቷል ታክስ እንዴት በህጋዊ በሆነ መልኩ እንዴት ነው መክፈል የሌለብን የሚለውን ነገር ጠንቅቀው ስለሚያውቁ እናም ደግሞ የሚያማክራቸውም ሰው ስላለ ምናልባት ይሄ አንድ ድርጅት በዚህ ዓመት የ600 የ700 ሚሊዮን ብር ሬቪኒው አስመዝግቦ የሚከፍለው ግን ሜቢ 2 ሚሊዮን ብር ሊሆን ይችላል ታክስ እና ከዛም በታችም ዜሮም ባንክረፕት ነኝም ይችላል ከስር ያለው ምናምን ያሳውቅ ይችላል ኤግዛክትሊ እና እነሱ ነገሮች ይያሉ ኦፍ ኮርስ የቀን ሽያጩ ሜቢ ላይክ 1000 ብር እንደምንም ብሎ የሸጠን ሰው አሳሩጡ ረካቦት ላይ ታላ ታሽባሊ ተለጥፎ ግን እነዛን አደርስባቸው የጀበና ቡራ የጀበና ቡና የምትሸጣለ ረካቦቷን ታሽባሊ ነው ይሄ ነው መለ እና እሺ ስለዚህ አሁን የለማ ኢትዮጵያ ውስጥ አሉ በጣም ስማርት የሆኑ ውጪ ሀገር ፍሪላንስ ላይ እየሰሩ ያሉ በጣም ዲቨሎፕ የሚያደርጉ ሰዎች አሉ አለን ስለዚህ እነዚህ ሰዎች ኢትዮጵያ ውስጥ ያለውን ማርኬት አክሰስ አድርገው መስራት እንዲችሉ ምን ይደረግሽ ታዲያ ምን እናድርጋው አዎ እንደ ዴቨሎፐሮች ካየናቸው ያለን አማራጭ ምንድነው እነዚህ ዴቨሎፐሮች ኦፍ ኮርስ ኢትዮጵያን ለማሳደግ ትልቅ ደረጃ ለማድረስ ከሌላው ሀገር የተሻለ ቢያንስ እንኳን እኩል ለማድረግ በጣም ይፈልጋሉ ግን ላይፋቸውን የለመዱት ላይፍስታይል ይኖራል በዛኛው ሲሄድ ማለት ነው ፍሪላንስ ያረጉ ቢያንስ እንኳን ያን ማች ማድረግ መቻል አለባቸው እዚ እንደ ዴቨሎፐሮች ያያናቸው ከሆነ ቢያንስ ያ ነገር ነው ስለዚህ እዚ የሚቀጥሩት ሰዎች ያን ማች ማድረግ መቻል አለባቸው ግን ደግሞ ዴቨሎፐሮቹን እንደ ቢዝነስ ሰዎች ያያናቸው ከሆነ ደግሞ ያው ቴክስት ነገሮችን ላላ ማድረግ ነው ያለብን ማለት ነው ትንሽ ነው ሰክሰስሪቱን ሪድ ቴክ ስታርታፕ ላይክ success rate በጣም ትንሽ ነው like, even any other startup 80% fail ያረጋሉ አብዛኛው ከዛም በላይ ያንን ቤት ወስደህ ወደ ቴክኖሎጂ ቢዝነስ ጃምፒን ማድረግ while ብዙ ብር መስራት እየቻልክ ውጭ ሀገር እየሰራ ትንሽ ከብራል or even ኢትዮጵያ ውስጥ ላለ ቴክኖሎጂ ካምፓኒ እና ስራ በትለ ያንን ሰው ደሞዝን ቀንሳ ይያልከው ነው ወራይ ደሞዝን ቀንሳ ይያልከው ማለት it makes it complicated and then ግዜ
ነገሮችን ውስብስብ ያደርጋል። እሺ ስለዚህ ትልቁ አሁን ችግራችን ኮንሱመራችን ነው ማለት ህዝቡ መጠቀም አይችልም አይደል? ኮንሱመር ለኮንሱመሩ ይወለ ለኮንሱመሩ የሚሆን ፕሮዳክት ሺ እዚህ ጋር ያን ሺ ዘረዘርላ ግን እኮ አይደለም መጠቀም የሚችልው በኢትዮጵያዊ አይምሮ ሌቭል አሁን ባለን የኢንተርኔት ፔኔትሬሽን ሌቭል የኢንተርኔት ተጠቃሚ ፕሮፊት አትራፊ መሆን የሚችሉ በጣም ብዙ ስታርታፖችን መጀመር ይችላል። አሁን እዚህ ጋር አስር ነገራል በቀላሉ ማለት ነው። ዝም ብዬ እዚህ ጋር አስብ ግን እነሱ ወደ ገበያ መግባት እንዲችሉ በቅድሚያ ሪላክስ መደረግ ያለባቸው ነገሮች ብዙ ነገሮች አሉ። እነሱ ነገሮች እስካልተስተካከሉ ድረስ ምንም አይነት ተሰጥቶ ያለው ሰው ቢኖር ምንም አይነት የሚገርም አይዲያ ያለው ሰው ቢኖር ያ ነገር እስከ ጥግ መሄድ አይችልም። ፕላስ ኢቭን እስከ ጥጉላ መሄድ ቢችል የውጭ ምንዛሬ ጉዳይ ሙላ መስተካከል አለበት። እሱ ራሱ ሌላ ጉዳይ ነው። ገባ? አሁን አንተ የምመሰርተው ስታርታፕ ምናልባት በሆነ መንገድ ለሀገሪቷ ዶላር ማስገኘት የሚችል ነገር ሊሆን ይችላል። እና አንተ ዶላር በማስገኘት ከመንግስት ጋር ዲፍረንት የሆነ አይነት ስምምነት ሊኖር ይገባል። ምክንያቱም ጥቅም እየሰጠ ሆኖ ለመንግስት አይደል? ብዙ ኤክስፖርተሮች በሞተዋጋ አቃቸውን ይልካሉ። ከዚህ ጥቅማቸው መንጋ ነው በሚያስገቡት እቃ ነው። ያንን እቃ በፈለጉት ዋጋ ይሸጡታል። ስለዚህ the same thing እዛ import export ላይ ያለው ነገር innovation ላይ መምጣት መቻል አለበት ማለት ነው። incentivize ማድረግ መቻል አለበት። ገባ? እነዚህ አሁን ኤክስፖርተሮች ምን ያደርጋሉ? በሞተዋጋ ይፈልጋሉ። ከዚህ ኤክስፖርት የሚያደርጉት ነገር በሚያገኙት ዶላር እዚህ in demand ያለን ነገር ይሸጣሉ import አድርገው ማለት ነው። ስለዚህ በዛ ያጡትን ዋጋ ብር በዚህ ያገኙታል። ስታርታፕ ላይም ላለው ሰው እንደዛ ማድረግ መቻል አለበት። በሆነ መንገድ አንተ ለሀገሪቷ ፎሬን ከረንሲ ማግኔት የምትችል አይነት ድርጅት መመስረት ከቻልክ ኢንሴንቲቫይዝ ማድረግ የሚችሉበት ብዙ መንገዶች መፍጠር እንችላለን። እና አንዱ እሱ አሁን ዝም ብዬ እንደዚሁ ሳስብ ይመጣልኝ እሱ ሞር ዘን ዳት ኢንፍራስትራክቸር በጣም በቀላሉ ለምሳሌ ፊንቴክ እኔ አሁን ከካምፓስ ጀምሮ ወጥተን የሆነ ስታርታፕ ለምናል መሰረት ምናም የሆነ ኮንሰፕት ይመጣል አላ ኮንሰፕትን ጽፋለ ወይ ፔመንት እንዴት ነው ኮሌክት ምናደርግ ስታፕ እና ሁሉንም ሰው ባንክ ሄደ ትራንዝ አስገባና ሪሲቱን ፎቶ ላክልኝ ብለ ከዛ እሱ ደግሞ የሆነ ክሮስ ቼክ አድርገ ምናም ልትሰራ ሪሲቱን ፎቶ ላክልኝ ሪሲቱን ፎቶ ላክልኝ አንድ ፍሪሽ አረግ ነው ኢሹ ምን ላይ ምን ነበር ሲሙኒ ላይ ለምሳሌ ቦርዳቹ ከ30 አመት በላይ መኖር አለበት ተባለ። እኛ በዛ ሰዓት ስንት አመታችን ነው? 24 አመት 23 አመት ምን ይጠናል? ምን አይነት ካምፓኒ ቦርድ ያሰራል? ምን አይነት ድርጅት ከሆነ ግዴታ ከ30 አመት በላይ ነው ቦርድ ሜምበር መሆን አለበት። አዎ አንድ ከ30 አመት በታች የሆነን ከ18 አመት በላይ የሆነን ሰዎች መስራት ማንችል ነው ስራ አለ በደንብ አለ። እሱ ይገርማል እንዴ? አዎ አለ welcome to the world get I think that's fair any honestly fair maybe in the fair የሚሆንበት አንግል አለ is fair እሺ fair የሚሆንበት አንግል አለ የመጣበትን መንገድ ያም የሚያበረታታውን ነገር አስቡ ዳግ ያባ የሆነ ሰው ዛጋ ፓፔት የሆነ ሰው 30 መስሎነ ብቻ ቁጭ አርገ ወይ የናንተ ሪኳየርመንት ሚታረኩልት ነው አዎ ኤግዛክትሊ ለምንድነው ያ ህግ የወጣው የሚለው ማቹር የሆነ ለከ ፋይናንሻል ኢንስቲትዩሽን ስለሆነ ማቹር ሆኖ ሲፈልጋሉ የሆነ ኮሌክትድ የሆነ እድሜውን 25 አመት የሆነ ሰው ሪስኪ ዲሲዥኖች ሊወስድ ይችላል 30 አመት ያለ ሰው ሞር ሰከንድ ይላል ብሎ ስላመኑ ይመስለኛል። አይ ለምንድነው ቢግ ዲሳድቫንቴጅ ግን ስለዚህ እስከ 30 አመት ያሉ ሰዎች ጭራሽ ይሄን ላይሰሩ ነው አንድ ሁለት ደግሞ ቦርድ ላይ ያሉት ሰዎች ከ30 አመት በላይ መሆን አለባቸው ሁሉም ቦርድ ላይ አዎ ሁሉም ምናም ሚለውን እስቲ አሪፍ ቦርድ ሜምበር ሊሆን ተረብ ግን ይሄ ለማጭበርበር ምን ያህል ክፍት እንደሚያረጋስ አንድ እና አቤልን የማስገባት ሐሳብ አላችሁ ደረገ ነገር መሆኑ ያሳስተ እባክህ ብሩት ያቤልን አስገቡት ቦርድ ሜምበር ዘምብላቹ አስገቡት አንድ ነው የሚያስፈልገው የሙሉ ቦርድ ሶስት ሙሉ ቦርድ ነው ሶስት አቤል ሶስት ጓደኞች ይሉም ታማኝ አይጠፋም ከኛውጪ ፈልጋለሁ ወጮው What's up? ብለ ነበር ያቆም ነው ጥሩ ሰው አሁን ካዲስ ጥያቄ መጀመር አለበት። አዎ ምን በቃ ብዙ ይሄ ሀገራችን ልትፈታቸው የማትችላቸውን ችግሮች ዲስከስ አደረግን
ምን በቃ እኛ እዚህ ጋር በማውራት ሲፈታ እንደታለው ወሳኝ ጥያቄ ነበር እሱ ጉግል ፖድካስቶች የተወሰነ ኮንትሮቨርሻል ነው ሐሳቦች መቅፋት ይፈልጋሉ አይደል ሶ ምን እንደነበረ ልካው ቢም ስራ ቀደም የመጀመሪያ የሴክስ ኢንተርኮርስ ግንኙነታችሁ መች ነበር ብላችኋል በዚህ እስቲ ይሄን እንደምን ነው ለምን ሱሊ መልስ ነው ቀጣይ እስቲ ወንድ እስቲ ወንድ አሁን ያለማ ምንድነው መሰለህ አሁን ይሄን ነገር እኮ አወራና ማለት ሊሚቶቹ ቀስ ይያልን ገፋ ገፋ ያደረግናቸው ሰዎች ጋር መወራት አለባቸው ምናምን ብለናል አይደል በቃ ቀስ ይያልን ብላችኋል ከዚህ በፊትም እኔ የኛ ፖድካስት ላይም ተናግሬያለሁ እድሜን ነው ይስመጀ ከዚህ በፊትም አይ ቲንክ ያ ቲክቶክ ቪዲዮ ቀደም ያነሳው ቲክቶክ ቪዲዮ ላይ እንደዚህ አታላ ምናምን ነገር አለ አልተታለልኩም እስካሁን አልተታለልኩም ኦኬ ስለዚህ ኦኬ እሺ እንዴ እሱ የምር ሙከራ ነው እንዴ በሚለው ካዝ ነው አቤት ስንት ሰዎች ይሙከራ እንደሚመኙት ከተመልካቾቻችን መሃል በተሙከራ እኔ ኮብ ይሙከረብኝ እንደ ብሩክ እንብላለው ኮግን ይሙከረብኝ ለሞራሌ ግን እናንተን ብንሰማ እኔ ሙዲ ነው በጣም አቤል ሲቀጥል እንዴ አይ ነበር አሰል ያው ሲስተምና ሰባለ አዛ ሁሉ ሰው አቤል መቀጠል አልቻለም ወለዳር አይደለም ምንድነው ወሰለ ስለዚህ አሁን ምንድነው ታቃለህ ይሄን ባሪየር መቼም ማለፍ አንችልም ማለት ነው ኦኬ እኮ አንተ ጀምሮ አንተ ካላወራ ይሄን ባሪየር ማለፍ አንችልም እሺ ለምን አንተ ጀምሮ ይሄን ባሪየር ያለፈው ሰውዬ ለምን አትሆን እሺ ጥያቄ ከባድ ያለ ትክክለኛ ኢንሲደንቱ እንዴት አፍንድ እንደነበረ አቤል አቤል የት እንደነበረ ምን በአምሮ በኩል ልምጹን እንሰማ ነው ማይክ ጋር እንደዚህ እስቲ ይሄንን ባሪየር እንዲች ግፋው እስቲ አንተ ብቻ በራስህ ግፋው እንዲች እስቲ ወንድ ልጅ ተፈተነ አዎ ከባሽ አደረገው ይሄን ባሪየር ማለፍ አለብን በቃ እሺ ለፈው እስቲ ይሄን ባሪየር መታለፍ አለብን ለፈው ማውራት አለብን ስለ እነዚህ ነገሮች መወራት አለባቸው እነዚህ ነገሮች በቃ ዲስከሰብል ናቸው እሺ እና እስቲ አንተ ስለዛ እንትን አውራ እስቲ ስለዛ ኢንሲደንት አውራ እስቲ የምን ኢንሲደንት ነው ተፈጥሮ ያቀማ ነው እሺ አውራ ዘመቀየ ይሄም አንድ መንሰቅ ይሄም አንድ በቃ እናልፋቸውም እነዚህን ባሪየሮች አናልፋቸውም እንዴ ይከባል ነገር መጪማ እንደ እንደሚታሰቡት ቀላል አይደል ሶ ከባድ ናቸው ስለዚህ ነው የተደበቀ ስለ ብሄር ያለውን ባሪየር ነው አቤል ያ ብሄርን ባሪየር ልግዚ እንትን ማለት መናቅ ይፈልጋል እኔ ብሄር ግል ነው እንዳንቆ ወይ አኞስ ብሄር ግል ያም ይግል ነው ብዙ ነገሮች ይግል ነው ሃይማኖት ሀገሬ ጋራ ነው ምናም ሲቹዌሽን ነው ያሳይ የግል ነው ከተባለ ሊጣላ ዝግጁ ነው የሆነ ሰው አዎ እስቲ እንትን የግል ነው የሚባል የማያጣላ ሲቹዌሽን ንገረኝ እስቲ እንትን የግል ነው የሚባል ፐርሰናል ቾይስ ሆኖ ግን ሰው የማይጣላበት እስቲ ሰው የሆነ ኔጌቲቭ ኦፒኒየን ስለዛ በሰጠበት የማይጣላ ምንድነው እንትን የግል ነው ብለህ ከዛ ሌላ ሰው ስላንተ የግል ነገር አውራ ማጥፋለ አይ ቲንክ እዚህ ሲቹዌሽን ላይ ምን ማሳሰብ እንችላለን እንደፈረደበት የፌሚኒስትን አይዲዮሎጂ ማሳሰብ እንችላለን ፌሚኒስቶች አይጣሉም ነው እንደምትል ይጣሉሃል ያው አቅም ስለሌላቸው ፐርሰናል አይጣሉ ነው ሌላ ሐሳብ ይጣሉ እዚህ ጋር ፌሚኒዝምን ግልጽ አድርገን ምን መወራ ምንድነው መወያየት ያለብን መስለኛል እኔ ራሴን እንደ ፌሚኒስት ነው ማለት እሺ እሺ አንቺ አንቺ አንድ መቶ ምን አነበር ይዛል እሺ አሁን ወደ ማቶሎ ሳይቋረጥ ወደ ወሬያችን እንግባው ስቶሬጅ ምን ስለሌለ በጣም ኢንተረስቲንግ ወሬ ነው ያቆም ነው ታስታውስታላችሁላችሁ ጀምረናል ሶ የመጨረሻ ብሩክ ምን ብለ ነበር ያቆምከው አዎ እኔ ፌሚኒስት ነኝ ፌሚኒስት ነኝ አዎ ከዛ እኔ ምን አልኩኝ ብሩክ እስከዛሬ ያልተወሰደው እንግል ነው ለማስወሰድ እየሞከረ ነው እኔ ፌሚኒስት ነኝ ፌሚኒስት ለዚህ ብዬ ያው ብዙ ሴቶች ደስ ይላቸዋል ወንድ ልጅ ፌሚኒስት ነው ሲል እንደዛ ሲሆን ደግሞ ይመረጣል በሚለው ማለት ነው ለምዛ ፌሚኒስት ይሆንኩ ፌሚኒስት ይሆንኩት አንደኛ እኔ ወንድ ስለሆንኩኝ የተለየ መብት ይገባኛል ብያል አስብ ማንንም አያስብም አዎ ፌሚኒዝም ማለት ደግሞ ኮሩን ሐሳቡን ከተመለከት ነው ወንድና ሴት እኩል ኦፖርቹኒቲ ይሰጣቸው ነው ስለዚህ ፌሚኒስት ሳቶ ኖርማል ወንድ ነው ማለት አይ ፌሚኒዝም እሱ ነው አሁን የመጡት ናቸው ፌሚኒዝም ዴፊኒሽኑን ያበላሹት እንጂ
ትክክለኛ ፌሚኒስት ማለት ያ አንድ ነገር ኢሜጁ በጣም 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 ባይለኛው ከተበላሸ በአንድ ሳይድ በኩል በደንብ ሰርቷል ኢሜጃቸው ላይ ማለት ነው ወይስ ምንድነው የተፈጠረው? በመሐከላችን በወንዶችና በሴቶችና ሌላ አዲስ የተፈጠሩት ጀንደሮች አንተ ባለፈው አይተዋል እዚህ ማስፈልግ ነበር እንዴ እንትን የሚለው በጣም እሱ እንዳለው ከሆነ ፌሚኒዝም አያስፈልግም ነበር። አላ ኖርማል ወንድ ነኝ ብንል ፌሚኒስት ነኝ እንደማለት ይቆጠርልን ነበር። ኖርማል ወንድ ፌሚኒስት ነው ባይ ዲፎልት። ይሄ ምንም ጥያቄ የሌለው ነገር ነው። ቀጥተኛ ማለት ያለው እሺ ይሁን ችግር የለም እሺ ሰዓትክ ነው ሰዓትክ አይደለም ልትሆናችንም ይሁንም አንድ ኖርማል ወንድ ማለት ነው። ፌሚኒስት ሊሆን አይችልም እንዴ ነው ፌሚኒስት ለምን አሁንም ቀንዱ ሲወጣ ይው እንዴ እንዴ ማለትማ አንተ ኖርማል ወንድ ነህ አንተ ለምሳሌ ናቹራሊ አንተ ይሄ ኦል ቲንግስ ጊቭን ይሄ ፐርፌክት ወርልድ ላይ የኖርም ቢሆን ቦሲ የሆነ ቺክ ማግባት አትፈልግ እሱ ጋር አሁን ያከራካሪ ጉዳይ ለምን ነው መሰለ እኔ አንድ ድክመት ይብዬ ማስበው ጥንካሬም ነው ብዬ አምናለሁ። ከባድ የሆኑ ሴቶች ይመቹ ከባድ ማለት ስለ ክብደት አይደለም አሁን ይወራን ያለው ስለ ከባድ ማለት ነው መሰለ ቦሲ የሆኑ ሴቶች አሉ። ሁሉንም ሰው በቃ ወንድ ሴት ምናምን የማይሉ ስራት የሚያስይዙ ምናምን ሴቶች አሉ ቦሲ የሆኑ ሴቶች ይመቹዋል። ስለዚህ ለምን ነው መሰለ ያው ከኔ ኤነርጂ ጋር ማች ማድረግ ይችላል ገባ ኦቨር ፓወር አላረጋ ታዙ ነው ሁሉንም ሰው አንድ ለውናት ለምን ዩኤፍሲ ሊሆን ነው አይደለማ የፈለገ ቢሆን ካንተ ወንድነት የሚመጣው ነገር እሷ ዶሚኔት ማድረግ አችል ገባ ግን እኮ ይሄ ያው ፌሚኒስት አይደለም ምሮ መሰለ የመጨረሻ እንትን ከሆነች ቦሲ አይነት ቺክ ካልሆነች አላ ላይክ ቦስ ቫይብስ ያላ ቺክ ካልሆነች ራሷን ተቋቋማ መኖር አችልም ገባ ቦስ ቫይብስ ያላት ታስባለች እኮ ይሄ ኮንድ እኮ አኔ ኦን ሰም ሌቭል ኖ ኦን ሰም ሌቭል ምዶ መሰለ ኦን ሰም ሌቭል እኔ ለሷ ህይወት አስፈልጋለሁ የማሰብ አልፈልግም እሷ በራሷ ራሷን ሜንቴን አርጋ መኖር ምችል አይነት ሴት መሆን አለባት። ቦሲ ስትሆን ደሞ ይኸውልህ ቦሲ ስትሆን ደሞ ቦሲ ቺክ ስትሆን ደሞ የማይረባውን ወንድ ምናምን ዝም ብላ ማባረር ምችል አይነት ቺክ ነች ማለት ነው። እሱኮ እንደዛ አይነት ቺክ ስትሆን ደሞ ገባ ማንንም ሰው አይደርስባት። ቦሲነት እንዴት እንደሆነ ልንገርህ እኔ አሁን እያልኩ ያለሁት ቦሲነት እኔ ጋር ቦሲ ትሆናለች ማለት አይደል ያወራ ነው ያለነው ቦሲነት እንዴት እንደሆነ ልንገርህ ምን ጉጉት ፖድካስት ቤት ያለው ሽሮስ ፖድካስት ቀርጻለሁ ትለኛለህ ናውጣ አሁን ምናምን አቋርጣ ከዳጊ ጋር ፖድካስት እየቀረስክ ሐሳብን ሳጨርስ እንደዚህ ይዛስቱታ ማለት ነው። አንተ ወንድ ሆነ ሲዮነች ልጅ እንደዛ ማረከ ከቻለች አንተ ያሰብካለህ እኮ በጣም ከታፍ ነው ገባ አው ዳትስ አቢዩዝ አንደኛ ና ምን ፖድካስት ራለ እንዴ ናውጣ ያለችው ምናልባት አርግዛ ይወለደች ሆኖ ነው ፖድካስት ካልኩ ልክ አይደለም ገባ ሰርከምስታንሶች ይባል ነገር አለ ግን ዛሬ እኮ ሻይ መጠጣት ነበረብን ፖድካስት እንቅረጽ እንዴ ካለች ያስተዋልኩት ነገር በጣም ጥሩ ላይ ነው ያለው ይሄ እንት ነው ያቂዎችን የሚመለስበት ስታንዳርድ አይ መልካም በጣም በጣም ነገሮችን እንዲህ ነው የሚያሳልፋቸው አው ቀድም በልጅነት ነው ነዛ ቪዲዮች ይሰራው ብሎ በቃ አሳምኑን ተጸጽተው ምናምን ልጅ ስለነበርኩ ነው እና ደብሮኝ ነበር ኮቪድ ነበር ኢትዮጵያ ዘይ ቅርታ ጠይቀ ጉድ ፖድካስቶች ፌሚኒስቶች ናቸው ማለት እንችላል አንተ ነህ ፌሚኒስት ቆይ አሁን ይኸውልህ ምን መሰለህ ችግሩ ቆይ አይደለማ ይሄ አሁን እንትን ጥያቄ ደረቅ ጥያቄ አታደርገው አሁን ድርጅቱ ጋር ያለው ሐሳብ ምንድነው ብሩክ ያለው ነገር እኮ መጀመሪያ ላይ እንዴት ነው ፌሚኒዝም እንዲፋይን የምታደርገው ያ በጣም ብዙ ዴፊኒሽን አለ ስለዚህ አንዱን ዴፊኒሽን ወስደን ሴቶች ለፌሚኒዝም ማለት ሴቶችን የሚደግፉ ወንዶች ማለት ናቸው ብለን ወይ ወይ አር ፌሚኒስት ማለት ይችላል ጀነራል ኮንሰፕቱን ምንድን ነበር ለምን ነው መጀመሪያ ለምን ተነሱ ፌሚኒዝም ብሎ ለምን ተነሱ ምርጫ ሲጀመር ቮት እናድርግ ኖ ማለት ምርጫ ላይ እኛ መንግስት መምረጥ እንችላለን ቮት እናድርግ አዎ እሺ ትችላለህ ስጡን እሺ ተሰጣችሁ ሰላም መስራት እንችላለን ከዛ በኋላ የመጣውን ቶ እስካሁን ድረስ ያሉ ችግሮች የሉ ኢትዮጵያ ውስጥ ለምን ፊኒሽ አንዴ ጀምር ሶ ያ ኢሹ ነበረ አሁን መምረጥ ይችላል አዎ
for that ምንም መቀኛውን ምንም አይመስለንም አዎ ሴቶች ማለት ይችላል ደዝም አይለም ከዚህ እነሱ ያለፉት ባትል የሚያስተውሱት በፊት ያለፉት ሰዎች ናቸው ሴቶች ግን መምረጥ አይችሉም የሚባልበት ኤራ ነበር እንዴ 100 አመት አይሞላም ባይዘው 1950 ማነጋ አያ ይሄን ያለው ምለ ገባ ምን ያህል ቅርብ ጊዜ እንደነበረ ያየ ነው ስለዚህ ቡቶች ባንስቀዋል ይወጥራት ስቃን ምን ይሄ ስራ መስራት መቼ ነው የጀመሩት? ኢቭን ክሎሰር ከዛ ጊዜ የበለጠ ይቀርባል። እንደዚህ እነዚህ ነገሮችን እና እናቁማቸው ሴቶችን ከወንዶች እኩል ማድረግ አለ። ግዴር ሃፍ ተ ግግማሽ ሶሳይቲውን ስራት ገቡን ቢሮ አትይሩን ቤት ነው የምትሉት ብለ catch up ማድረግ ከዌስተርን ወልዱ ጋር ይከብድ አቡ catch up ማድረግ አለ ምን ነገር ይያ ዌስተርን ወልዱ ጋር አይደለም አሁን እኮ ያላችሁኛል እኛ ያን ያን ነው ራሱ እንደዛ ነበር ነው ያለ ነበር እንዴ ነበር እንዶም ትንሽ እኛ ጋር ሊሻል ይችላል ባንዳን ነገር አሁን ያለ ነው እኛ maybe ምርጫውን አልፈልዩን ይችላል ግን we still በጣም ብዙ የሚቀሩ ነገሮች አሉ ምን so i think በጣም ብዙ ለምሳሌ ምን ገጠር ባለፈው ትዊተር ላይ easily ፌሚኒስት ምን ሊያስብ ይችላል አንድ ይደሽ ልጨርስልህ አንድ በቀላል አንድ ኤግዛምፕል ልስጥ ትዊተር ላይ ባለፈው አንድ አዲስ አበባ ውስጥ የሚኖር የነበረ የ30 ምናምን አመት ጎለምሳ ጋጣሪ ዶ 12 አመት ልጅ አገባ በፎቶ ምናምን ላይ ፎቶ ለቀው ሰዎች they didn't even like ምንም ትዝም አላላቸው ይሄ ነገር የተመታ ነው እንዴት 12 አመት yes እንዴት አያ ኤን ነው ምን ኤን ነው ምን ዛጋ ነው ጭንቅላታቸው ታስቡ ላይ ከብዳ ኤኮ ፌሚኒስት ሆነ አይደለም ልክ አይደለም የምትለው ሰው ሆነ ነው እኮ ፌሚኒስት መሆን ማለት ፌሚኒስት መሆን ማለት ጤነኛ ሰው ልጅ መሆን በቂ ነው አባትና እናት አቆ ዳሮት በቃ ጤነኛ ሰው ልጅ መሆን በቂ ነው ማለት ይሄ ነው ገባ በቃ አንተ ኖርማል ጤነኛ ሰው ከሆንክ ፌሚኒስት አለመሆን አትችልም ሲጀመር ግን ያንን ፌሚኒስት የሚለውን ተርም በአሁን ሰዓት ላይ በጣም እንደዚህ አሽከርክረውት ምናምን አጨማልቆት ከሌላ ነገር ጋር አገናኝቶት ሌላ ሚዲንግ እንዲወስድ አድርገውታል ያ ደግሞ ለምን ተደረገ ካልከኝ የኔ መላምት ምንድነው በማከላችን ዲቫይድ ለመፍጠር አይ ነው ግን እኔ አሁን ማስበው ፌሚኒስት ነኝ ስትል ሰው የሚያስበው ነገር ነው ማተር የሚያደርገው አንተ ፌሚኒስት ነኝ ብለህ የምታስበው ነገር አለ ማተር የሚያደርገው በአንድ ፍሬዝ ፌሚኒስት ነኝ ብትል ሰዎች የሚገባቸው ነገር አለ ገባ እሱ ጋር መስራት ያለብን ባይዞ አሁን አንተ ለምሳሌ ፌሚኒስት ነኝ አልካ የሆነ ሚስኮንሰፕሽን ኖር ያው ምንድነው ሴቶች ይበልጣሉ ወንዶችንም ይነቁ ወንዶች ለህብረተሰቡ ብዙም ሬሌቫንት አይደሉም ብለው የሚያስቡ ግሩፖች እናም ብዬ ነው ማሰው ገባ እንጂ ገጠር ስላለቻው በ12 አመት ያገባሽ ስላለቻው ምስኪን ዳት ፌሚኒዝም ማለት እሱ ነው ገባ ስለዚህ አሁን ሚስኮንሰፕሽኑ ስሙ ላይ በጣም ተሸፍኗል ኤግዛክትሊ ማን ነው እሱን ያረገው ብለ ነው መጠየቅ ያለብህ ብዙዎቹ ፌሚኒስቶች ነው ትክክለኛ ጤነኛ ፌሚኒስቶችም እንደዛ አሩ ይሉ ፌሚኒዝም በሚለው አጀንዳ ተነስተው የራሳቸውን ችግሮች ለመሸፈን ሲሉ ያንን ካርድ የሚጠቀሙ ብዙ የተመቱ ሰዎች አሉ። እነሱ ግን የሌላውን ሴት እንትን የሚጋፉ ወይ እውነታውን የሚሸፍኑ ሳይሆን በቃ የራሳቸው ችግር አለ በዚህ ሰዓት ላይ የመጣላቸውን ነገር ተጠቅመው ችግራቸውን ጉድለታቸውን መሙላት ለመጠቀሙበት ማኒፕሌሽን ቴክኒክ ነው። በቃ እንጂ ፌሚኒዝም ማለት በጣም ቢዩቲፉል የሆነ ኮንሰፕት ነው ግን በጣም በቃ ከባድ ሮድ ላይ ያለ ይመስለኛል በትክክለኛው ፌሚኒዝምና ሰዎችን ዲሲቭ ባረገው ፌሚኒዝም ማለት ያ ያንን መጋፈጥ ምን ችለው ደሞ ነኝ ብለ በመናገር ባለማፈር ከዛ በኋላ ፌሚኒዝም ማለት ምን ማለት ነው ብለ በትክክል ዲፋይን ማድረግ መቻል አለበት ወንድ ከሴት ይበልጣል ሴት ከወንድ ይበልጣል እና የሚለው ዲስከሽን የስ ሴቶች የተሻለ የሚያረጉት ነገር አለ ወንድ የተሻለ የሚያረጉ ነገር አለ ግን አሁን ሳስበው አንተ ያልከውን ነገር ጠቅላላ አስማማለሁ በአንተ ሳይድ ያለውን ነገር ከዛ ግን ፌሚኒስት ነኝ ብዬ ማውራት አልፈልግም አዎ የፈጠረብን ዌን ዋሽንግ ነው ለምን እንደማልፈልግ ታውቃለህ ይሄ ፌሚኒስት ነኝ ብሎ የሚያወራው ልጅ ሁሌ ፌሚኒስት ሴቶችን ቀርቦ ለመጠለዝ አዎ እኮ ፒክ ሚ ጋይ ማለት ነው ሶ መሰለ ግን አሃ አት ዘ ኢንድ ኦፍ ዘ ዴይ ይሄን ያህል ግን ብዙ ማተር የሚያደርግ ኮንቨርሴሽን አይመስልኝም በቃ ስለዚህ አሁን የብሩክ ያልካቸው ተርሞች እንዳለ ሆኖ ፌሚኒስት ነኝ ለሌሎች ፌሚኒስቶች ግን ፌሚኒስት አይደለም እሺ አትመጪኝ ብዙ ግን ለፎር ዘ ተርም ፌሚኒዝም ለሚባለው ተርም ፌሚኒስት መሆን ይችላል አ በቃ
እዚህ ጋር ላውራን በተር I have the same reason. Most of the people I know feminist የሚባለውን term ይዘው ያሉ ሰዎች ጥላቻም ባይሆን ግን ብዙ አልስማማም በሐሳባቸው እና I don't think he needs matter matter የሚያደርግ ነገር አለ ምን አይነት ሐሳብ ነው እነሱ የሚያነሱት አሁን ምን አይመስል አሁን ነገር ያለው ኢነርጂ ራሱ ይካርል ምን አለ መሰል by the way ይሉማ አንድ ሰው ልክ እንደ እንትን እንደ ወንድ መሆን ይችላል እንደ ሜን መሆን ይችላል ምናምን ሲል ማለት ነው ማንዳ ፌሚኒስት ማንዳ ፌሚኒስቶች አትመጪኝ የሚያልኩት ምትቆርጥልኝ ገቦታ ቃል የሆነታ ይሄደና ኦኬ ሰካጃለም ፌሚኒስት ሲናቀርባን ዲካፔ ኦ I'm going to go to the next one. ተመጣ ሜኑ በቃ ተመጣና ከወንዱ ህይወት ላይ የሚመቻትን ብቻ እንደዚህ ፒክ ፒክ አድርጋ ኦኬ ይሄኛው ነው ስታሉ ይሄኛውን ቶት እንትን ፕሮቫይድ ማድረግ አለበት የሚለውን አሁን ወንዶች ፕሮቫይድ ማድረግ አለባቸው ኦፍ ኮርስ ማዘዝ ግን የለባቸው እሱ ነው ውስድ ይሄኛው ነው ስታሉ እንደወንድ በቃ ፕሮቫይድ በቃ እንደወንድ ከሆነች እሺ እንደወንድ ቱና ፕሮቫይድ ታርግልኝ አንተ ያስችላል አሁን የሆነች ሚስተር ላንተ ፕሮቫይድ ላርግ ብትል አንተ ይፈቅድልሃል ራስ ማንነት ሱካኩን በቃ የፈለገ ነገር አቤል ይችላል ወይ ይችላል አይ እንጃ እሺ አቤል ይመቻል አይ የምር ብዙ ጊዜ ያሳልፈናል ሁሌ ነው ያወራል እንዴት የሆነች በረንዳ ላይ ጉዝ ብሎ ቡላ ቢበላ ምን ያደስ እንደሆነ አልገባም ስቲያቶም ዳድ ብና አንተ እኮ በጣም ፕሮግረሲቭ ነህ ማለት ለዛ ከሆነ ስቲያቶም ዳድ ሊሆን አይችልም ዳድ አይሆንም ግን ስቲያቶም ብቻ ይሆናል ስቲያቶም ሃዝባንድ ነው ቤት ብቻ ቆያለሁ ገብታ ብቻ እንትን ነው እንደዛ ስለሆነ ነው ያው አሁን ፌሚኒዝም የሚነሳበት ኮንሰፕት አይዲያው እንደዛ ነው በቃ የሆኑ እንትኖች ብቻ ኮንሰል አይዲያዎች ብቻ ይነሱና እነዚህን ተወስዳለ እንደዛ እንታን ተወስድም ልክ እንደ ቡፌ ነገር የሚመቸን ብቻ መታነሳበት ነገር አይደለም እንደማንኑን ካሉ በቃ እንደማንኑን አይደል አሁን ፕሮቫይድ ማረጋ ስንመጣ ለምሳሌ ባውን ሰዓት ላይ ምናቃቸው አብሮን የተማሩት ሴቶች ምናምን ከወንዱ ቢያንስ እንኳን የተመሳሳይ ገቢ ያላችሁ ቢያንስ በዚህ መከራችልም ስለዚህ አንተም ፕሮቫይድ በማድረግ ያሰብክ ከሆነ አንተ ሌቭል ያለህ ሴት ከሆነች ማለት ነው ቢያንስ አንተ ምታገኘውን ገቢ ታገኛለች እና አንተ እኔ ፕሮቫይድ ላርግ ምናምን ብትል ለሷም ጨምሮ ነገር የለም ለምን አንተ በወር 200 300 ሺህ ታገኛለህ እሷም እንደዛ ታገኛለች እንዴኒ በጣም ይመቸኛል ለዚህ አይነት ሰው ባይዘው ዳት ኤኮኖ ፌሚኒዝም ማለት ገባ እሷ ይሄ ፌሚኒዝም አይደለም ይሄ ማለት በጣም በቃ ጸዴ ኖርማል ስንኖርበት የነበረው ሲስተም ማለት ኖርማል ሲስተም ነው ሲስተም ማለት እንደዚህ አይደለም አንድ ነገር ልንገር አሁን ኢትዮጵያ ውስጥ አንተ አሁን በጣም ይሄ ፕሪሚቲቭ ካልቸር ነው ብለህ የምታስበው የኢትዮጵያ ገጠሮች ውስጥ ብትሄድ ማለት ነው በጣም ሴቷ ትልቁን ነገር ኮንትሪቢዩት ታደርጋለች ምናምን ቤት ውስጥ ገብቷል አ ስለዚህ ኮንትሪቢዩት ማድረግ መቻሏ ፌሚኒዝም ነው አይደለም እኮ አሁን ይያልን ያለ ነው እኮ ፌሚኒስቶች የሚሉት ኮንትሪቢዩት እናድርግ ሳይሆን ምንድነው መሰለ እኔ ቦስ ክሉን ከቻለች እኮ ቱን ይወለ ሴት ልጅ ምንድነው መሰለ ሴት ልጅ ቦስ መሆን ፈልጋ አንተ ላይ ቦስ መሆን ከቻለች she is your boss bro ገባ ለምን ግዴታ አይደለም ስማ ባለው ሲቹዌሽን ላይ ምን ስማማ አለ መሰለህ አንተ 10000 ብር ነው የምትሰራው 100000 ብር ነው የምትሰራው ከዛ ቤቢ ስራ አለብኝ ስለዚህ ማለት ነው ይኸውልህ ዝም ብላ አሰተ ተጠብቀኝ ቤቱ ማስራት አለ ያ 100000 ያገኘሽ ከሆነ አንተ ምን ቤት ነህ ወተል ስራ የምትለው የምታዋጣው እሷ ነች 10000 ብር ትካት ደካ እንደዛ ከደበረ ትራሽ ትጫወለቃለህ አላጣ ገባ ሎጂካል ነው
ቀልሎ እንደ አስገዚህ እናንተ 10000 ብር ደሞዝ ያገኘ I think he subject kanasa no betam rejim gize ifej mesmeg betam safi no betam safi selezi arif no arif no arif yemecherasha tiyaqi yallegne ne kezi bwala gugut podcast mindinno inde podcast no miqetlo kezi bwala mindinno hasabachu mindaw podcastu mindaw mesele ahun ballebes sallay በቢያንስ ከአምስት እስከ 10 የተለያዩ አቅጣጫዎች መሄድ እንደሚችል ያስታውቃል ለኛ ራስ ማለት ነው። እሺ በየትኛው አቅጣጫ እንሄዳለን? ከ10ሩ የትኛውን አቅጣጫ ሙሉ እንሄድበታለን? ትንሽ እንሄድበታለን? መቼ እንሄድበታለን? የሚለው ስቲል አይ ቲንክ ዲስከሽን ላይ ነው። ቶፒክ ይሄ ኒሽ ዋይዝ ነው? ኒሽ ዋይዝ ብቻ ሳይሆን ከፖድካስት ሰፍቶ ምን መሆን ይችላል? እስቲ አሁን 10 ካሰባችኋቸው 10 እንትኖች አንድ ሁለቱን እስኪ ነገር በዚህ ሹ በዚህ በኩል ምናምን ብላችሁ ያሰባችኋቸውና ያ ዲስከስ ያደርጋችሁ ማለት ነው። ጉድ ፖድካስት እንደ ሬዲዮ ፕላትፎርም መቀጠል ይችላል። አሁን ሚኖርናይት ሜቢ አሁን ምናልባት ሬዲዮ ሞር ፎርማል ስለሆነ የኛ አይነት ኮንቨርሴሽን አመች ሊሆን ይችላል። ግን willing የሆነ እንትን ካለ የኛ ራሳችንን ኮንቴንታችንን አመቻችተን እንዴት አድርገን ነው more audience ጋር መድረስ የምንችለው? And that's one. And the discussion panel መጠቀም እንችላለን. I've mentioned that there's podcastዎችም ላይ ከዚህ በፊት. Okay. Instead of አሁን እዚህ ብቻ እንላለን we can have an audience. ማለት ስናወራ የገነሱን ማሳብ መስማት እንችላለን. ብቻ ላይ ምናምን. ይሄ በጣም ያበደ ይመስለኛል. አሁን ሌላም ጨምሮ ካለ ሁለቱ በቂ ናቸው። እንዳንሰርቅባችሁ መስረቅ ምናምን ብቻ ሳይሆን ብሎ መሰለ ሳትሰራው ገና ማውራት ይለብሳል። ብዙ ጊዜ አውርተናቸዋል ሌሎች ፕሪቪየስሊ ማለት ነው። እሺ አሁን እኛ ደግሞ በቃ ልክ እንዳልኩ መጀመሪያ ላይ እንዳልኳችሁ ፖድካስት ከጉጉቶች ተማሩ እናንተ ብለናልና መማርን ፈልጋለሁ ምንድነው እና ልክ የኛን ፖድካስት ስታዩት ምን ልክ አይደለም ብላችሁ ታስባላችሁ? ኮንሲስተንሲ ነው ኦብቪየስሊ። አቤል ነው እዚህ የማይገኝ ልጅ ያላችሁ አቤል እዚህ የለም ያደረዝም ብሎ እዚህ የለም በሳምንት አራቀን እኛ እንዴት ነው ከዛ ሁሉ ጊዜ የዚህ ቤት ቁልፍ አቤል ጋር ምን ይደረግ? እኔና ዮኒ እንግረዝ ምንላ አንችልም ይሄ ነገር የለም። ባይዘው ያን ነገር ልንገር ቁልፍ ሰጥቻችሁም የተቀረጸ ኤፒሶድ የለም እያኔ በዚህ ሳምንት ሁለት ጊዜ ያደረገው ችግር ነው እናኔ በረከት እኔ ኖሪያ በረከት ነኝ አው አሁን እንደዚህ የከሌ ችግር የከሌ ችግር ስንባባል አንድ የመጣልኝ ሌላ ችግር ምን እንደመሰላችሁ ወቸው ጉድን እንደ አንድ እንትን እዩትና የከሌ ጥፋት ከመባባል ይልቅ አንድ ላይ እንደ ቲም ማሰቡ ይቻላል። አሁን ይሄ ደግሞ ምንድነው መሰለህ አሁን የኢትዮጵያ ጋቨርመንት አስተሳሰብ ነው አካውንታብል የሆነ ሰው መኖር አለበት እሱ ነው የሚባል አቤል ከሆነ አቤል ጥፋተኛ ነው። ግን ያኔ ማንንም ስራ ከዛ በኋላ አቤል ምን ይላል መሰለህ አንተስ ያኔ እንደዚህ አላረክም እንዲላል እኮ ከዛ ስራው ሳይሰራ ሶሉሽኑ ላይ ፎከስ አናረግም ማለት ነው። ለምን ትከራከራለህ? ሁላችንም ጥፋቶቻችንን ከተነጋገርን በኋላ አንተና አላቀም እንዴ? እኔ እንዲያላረክም እንዴ ማለት ነው። ከዛ ግን የሚፈታው ችግር የትኛው ነው የሚሆነው? የኢጎ ክላሽ ነው የሚሆነው። ከዛ ታይም እዚያ ካብ ይጭራሽ ስናታስ ባይዘው ኢጎ ክላሽ ከሌለባችሁ ጥሩ። አዎ ብዙ ጊዜ ዲል ማረጋ ክላሽ ሊኖር ይችላል። አንተ ብዙ ጊዜ ዲል ማረጋ አመዳም ያለ ነበር ምትዋወቅ አይ እንደዚህ ማለት አንዳንድ የሆነ ዲሲዥኖች ላይ ምናምን እንትናትሉ አለ የሰው ልጅ ስኮንክ ድረስ ያ ነገር አይቀርም። አይ የሆነ ኤኒ ዲሲዥን በቃ ካልተስማማን ወደ ማጆሪቲ ቦት ይሄዳል። ጭቅጭቅ አይደለም መጀመሪያ ጭቅጭቅ ይሄድና ከጭቅጭቁ ሲያልፍ እኮ ነው። ቅድም ስንጨቃጨቃ ላይ ያያችሁ ዘንድ በቃ እሱ ነው ማነው እንትን ይረሳው ምናምን እየተባለ ማይከረሳው
አሁን ቁልፍ የረሳው እኔ ማን እንደሆነ አቃሉ ለምሳሌ I'm going to go to the house. ሚያዩ ነገር ፐርፌክት መምሰል መቻል አለበት። ኤፈርትለስ መምሰል መቻል አለበት። እንደዚህ ሆነን በዚህ ገብቶ ተጋጨበት ነው ሐሳቡ የተጋጨበት። ባይዘይ ፐርፌክት አይደለም። ቀደም ፖድካስት ለምን ይቆረጣል? በቃ እንዳለ ነው ፕሬዘንት መደረግ። ገመናን ሳይቆርጥ ሳይቆጠር ማለት ነው። ከገመና ውጪ ያለው ነገር እንደዛ መሆን አለበት። ገመና ግን እንዴት አድርገ ያን ነገር ስታንድ ይገዛል አልኳት። ገመና አደጅ ተቀምጦ ያለ ነበረው ያና የጉግል ፖድካስት ላይ የሆነ ኢትዮራይ ከገባ ምን ይገባል? አረ ማይክሮፎን ብቻ ይዘ ስታንድ ይገዛል አልኳት። ያዝና ከረጣው አጭክሽኪ በቃ ምን ነበር የሆነ ኢትዮራይ። ስለዚህ ይሄን ኤፒሶድ እዚህ ጋር እንስገው አይ ፖድካስት ምን ተመክሩናላችሁ? ግን አንድ ምክር ምን አበቃ እንደ ፖድካስት እስቲ ምን ተመክሩናላችሁ? ምክሩና እንጀርስ እንደ ፖድካስት ኮንሲስተንሲ ብለዋል ዳግም ዋን ነው። ሁለተኛ የራስን ቫይብ ይዘ እኛ ምንድነው ማቅረብ ምን ይችላል ብለ በዛ መቀጠል ነው ያን ላይ ካፕ ላይክ ስትሬንግዝ ላይ ካፒታላይዝ ነው ማድረግ ያለብን እንጂ ያስ ኮንሲስተንት የሆነ ፖድካስት ምንስ ማቅረብ ምን ይችላል? Niche. ኤኒዌይ በጣም ጥሩ ነበር አሪፍ ነው። በጣም ተወያይተናል አሪፍ ወሬዎች ነበር ያወራነው። ተወያይተናል ተጨቃጭቀናል አሪፍ ነው። ፖይንት ሌላቸው ነገሮች አውርተናል ምናምን በጣም አሪፍ ነው። በቃ እንደዚህ ሲሆን ነው ፖድካስት ደስ የሚለው ይባል ድራይቭ የሚያደርገው። እኔ ፖድካስትን በጣም ከጊዜ ወደ ጊዜ ኢንጆይ እያደረኩት ምናምን በቃ መተን የምናወራው ነገር ነው አውርተን ስቀን ምናምን ትሄዳለህ። አይ አሪፍ ነው። ስለዚህ ምናልባት ፖድካስት የመጀመር ሀሳብ ያላችሁ ሰዎች ካላችሁ በጣም ያበደ ስራ ነው። ስለዚህ ማርኬቱ መስፋት አለበት ብለን እናስባለን። ጀምሩ በቃ ዝም ብላችሁ ጀምሩ። ጉጉቶችም ጀምረውታል እኛም ጀምረናል። ከእኛ በኋላም የመጡ በጣም አሪፍ ፖድካስቶች አሉ። አሁን አሪፍ እየመጣ ነው። በቃ አይ ምርጫ መስጠት አለ። በቃ ዋናው እሱ ነው። አባ ፖድካስት ማለት የሆነ ነገር ሳይሆን ብዙ አይነት ነገሮች ናቸው። አንዴ እንትን ኮሜንት ላይ ይሄንን ብቻ አስቀምጡልኝ፣ ባሪየሮች ይሰበሩ የምትሉ ሰዎች ይሰበሩ በሉ። እስቲ የተሰበረ ይሁን በሉ። እስቲ አሜን በሉ። እስቲ ይሰበር በሉ። ይሰበር ባሪየሮችን እንስበር የምትሉ ሰዎች በቃ እኔ ፖድካስቶች ላይ ባሪየሮች ቢሰበሩ በጣም ደስ ይለኛል። ስንት ፎሎወር ገባና ቢላ ሰብስክራይበር ማለት ምን በቃ 14500 ላይ ቆመ። እሺ 14500 ሰብስክራይበር ገብተናል። እንግዲህ ውድ ተመልካቾቻችን ሰብስክራይብ አድርጉና ሜቢ በደም ሰብስክራይብ አድርጋችሁ 20000 ከገባን እዚህ ጋር ሜቢ ስክሪን ልናረግ እንችላለን። ስለዚህ አስቡበት ሰብስክራይብ አድርጉ። 25 ሚሊዮን ብር ስክሪን ጠብቁ። እናንተ አታረጉም? እኔ እኮ የሚገርመኝ ሰብስክራይብ አሁን እዚህ ጋር ሰብስክራይብ ሳያደርግ እያያለ የሆነ ጀለሳችን አይደለም። 24000 ሰብስክራይበር ገባ ሜቢ እዚህ ጋር ስክሪን ሊኖር ይችላል ያለ ቪፒኤን ማለት ነው። ስለዚህ አስቡበት ይሄንን አሁን ሰብስክራይብ እኛ 20000 ሰብስክራይበር እንደዚህ አንተዛዘን አመት እኮ ነው ይፈጀብን እኛ 20000 አመት በላይ ፈጣ ብላችሁ እኮ ገናኛው ነው አንዴ 20000 የገባ ነው ሰብስክራይብ ማድረግ ይችላል። በሶስት ቪዲዮ እኮ ነው 14 የገባችሁ ሲጀመር እና አዎ 100 መግባት አለበት ነበር አሁን ነው 100 መግባት ነው ዙሩን አክሩት እንጂ ያ 20000 እንኳን ፌራ ዝም ብላችሁ ሶ 100 ለመግባት እኛም ኮንሲስተንት ለመሆን ሞክራለን። ከዚህ በኋላ የተወሰኑ የሚስተካከሉ ነገሮች አሉ እነሱን አስተካክለን እንመጣለን። እንወዳቸዋለን። ዛሬ ጉጉት ፖድካስቶች አብረው ነበሩ። በጣም እናመሰግናለን። እዚህ ጋር እንጠቅልለው መሰለኝ አይደል? ጠቅልሉት። ወቸ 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 ጉ ወቸ ጉዴ ወቸ ወቸ